የእውነተኛ ክርስትና እምነት ልዩነቱ ምንድነው ብትሉ ዳግመኛ መወለድ የሚባል ሚስጥር ነው። አምሯችን ላይ አይደለም ክርስትና ያለው ልባችን ውስጥ ነው ክርስትና ያለው። ደህንነቱን ሳልቬሽኑ ላይ የልብ እርግጠኝነት የሌለው ሰው ፋታል የሆነ ፕሮብሌም ነው። ገዳይ ችግር ነው ያለበት። አንዳንድ መሪዎች የሚመሯቸውን ሰዎች አሳውረው መንዳት የሚፈልጉት የዳግመኛ ልደት የእግዚአብሔር ልጅነት መልህቅ በልቡ ውስጥ ያለ ሰው ትንሽ እንዲህ ብሎ ማየት ይችላል። ከዚህ ግን አይነቃነቅም። ሰው አንዳንድ ጊዜ ቤተክርስቲያን ህመምተኛ ልትሆን ትችላለች። ምን ካሰኛት ግሉኮስ ክብር ለጌታ ይሁን። አጥራችንና ክልል ሊኖረን ይገባል። ግን መጽሐፍ ቅዱስ እንደሚናገረው ያባቶችን አጥር ወይም አባቶች ያጠሩትን አጥር አታፍርስ ይላል። ደግሞ ምናፈርስ ከሆነ ደጋግመን ማሰብ ከመፍረሳችን በፊት ያስፈልጋል። በሌላ በኩል ግን በምንም ሆነ በምንም መንገድ በጣም የጠባብ መሆን የለብንም። ሁለተኛ የማምነውን አውቃለሁ አለ ጳውሎስ። እንግዲህ እዚህ አሁን እንደ ቤተክርስቲያን አብያተ ክርስቲያናት እኛ መጋቢዎች፣ አስተማሪዎች፣ ሐዋርያቶች፣ ነቢያቶች የሚጠበቅብን የእግዚአብሔርን ህዝብ ማስተማር ነው። የእግዚአብሔር ህዝብ ደግሞ የእግዚአብሔርን ቃል መማር ይጠበቅበታል። እኔ ይሄ እየተሰማኝ ነው ማለት በጣም የኮሚትድ መሆን ፈልጋለሁ በዚህ ጉዳይ እያየሁ ያለሁት ነገር ያን እንድናደርግ ያስገድዳል። አንዳንድ ጊዜ እዚህ ጥያቄ የሚፈጥሩ የሚመስሉ ነገሮችን አነሳለሁ። ማነሳው ምንድነው የት ላይ እንዳለን ዝም ብለን ሃይማኖት ነው የተቀበልነው ከሆነ ሃይማኖት ወተን ነው ወደ ሆነ ሃይማኖት የመጣነው ወይስ የመጣንበት ለምን ከዛ እንደወጣን ለምን እዚህ እንደገባን እናውቃለን ወይ የሚለው ነገር ጥያቄ ስለሆነ አንዳንድ ጊዜ በቅርብ መድረኮች ላይ ማንንም ለመደገፍ ማንንም ለመንቀፍ ማንንም ለማስደሰት ማንንም ለማሳዘን አይደለም እውነት ስለሆነ ነው የማነሳው። በእውነት ነው ወይ የቆምነው? በእውነት ገብቶን ነው ወይ በእግዚአብሔር ቤት ውስጥ ያለነው የሚለውን እሱን ነው መሞገት መፈልገው በመሐል ላይ በመናገራቸው ንግግሮች። ለምን በጣም ከእውነት የራቀ ሁለት አይነት አመራር አለ። አንደኛው አመራር የምትመራውን ሰው እውር ታደርገውና ያንተን እጅ ካልያዘ በቀር እንዳይከተልህ ታደርገዋለህ። የምትመራውን ሰው እንዳይጠይቅ፣ እንዳያውቅ፣ እንዳይሰማ፣ እንዳያይ አንተን ብቻ እንዲከተል ያንተ ጥገኛ እንዲሆን አድርገው ትመራዋለህ። ግን ይሄ አደጋ ነው። ይሄም የሚመራው ሰው ውር ከሆነ ሁለቱም ተያይዘው ወደ ገደል ይሄዳሉ። ሁለተኛው አመራር ግን የምትመራቸውን ሰዎች አንተ ምን እንደገባህ፣ አንተ ለምን ወደዛ እንደምትሄድ፣ አንተ ምን እንደምታመን፣ አንተ ምን እንደምታደርግ የነሱን ነጻነት ሳትጋፋ ታሳውቃቸዋለ። አንተ እንዳወቅ አውቀው እንደተረዳህ ተረድተው አንተ በምትሄድበት መንገድ መምጣት ወይም አለመምጣት መብታቸው ነው። ይሄ በሚሆንበት ጊዜ አንተ የምትፈልገው ሁሉ ላይሆን ይችላል። ምክንያቱም እነዚህን ሰዎች ለውቀት ለማስተዋል ለማመዛዘን እየከፈትካቸው ስለሆነ ሌላውንም ቢ እንደሚሉ ሁሉ አንተንም ቢ ሊሉ ይችላሉ። ሌላውን አልከተልም እንዳሉ ሁሉ አንድ ቀን አንተንም አልከተልም ሊሉ ይችላሉ። ስለዚህ ነው አንዳንድ መሪዎች የሚመሯቸውን ሰዎች አሳውረው መንዳት የሚፈልጉት። ጌታ ኢየሱስ ግን እንደዚህ አልመራ ነው። እኔ ከአባቴ የሰማሁትን ነግሬያቸዋለሁ አለ። ጳውሎስም እንደዚህ አልመራም። የእግዚአብሔርን ምክር ሁሉ ነግሬያቸዋለሁ አለ። አንድም አላስቀረውባችሁም አለ። እንዴት እንደሚኖሩ ይታወቃል። ምን እንደሚያምኑ ይታወቃል። የቤተክርስቲያን
مسرات جيتا يسوس هيوتو مني مسل نبر بتأم قلت أناو باولوس مني عمل نبر لزانو سينا قرت إموتيوس لجي لمالت دفرو أكهيدين أمنتين سدتين حسابين تمرتين تكتله يلال النزي هولو نقروش يب أولوس ناتشو جن لجوس لونا تكتله ينال النزين سلزي تياكي وشمت أيك أو كاتر اندن واتعنا كاتر موت أتعلبن عندنا دنانال يدنينت مارغا جيج ألن منن فرالن لما تأييك لمنن فرالن عند سو بقي أيو لاتشو يكرستنا يونتنيا كرستنا أمنت ليونتو من دنو بتلو داغمينيا مولد يميبال ميسترنا كون انتنا يدلم يونا هين علامنم هين عمنا لو تبلو كذا ودهونا نگر يمقبات سايحون جيتا يس كرسوسن بمقبل كاكزيابير يمولد نگرنا إيهن دقمو عندك أمت كدود عندك أمت كأبالوت هيدا اللهم عندك عندك أنك جيتها تولدو عندك أن دمو يالتولدات شو أي كون تولدات شو هال كرسوك تولدات شو دمو سن تاوك وتعلات شو سلازي دفرت وعلات شو مالتنا يم ما يشار نقر بيوتها شو تكناونا من ما يشار كلايك تولدات شو من ما عطون يسمى شنوه يعني ليج عصر جزيء ولد أي نور مهسابون بق أيير أكتر نين أنت هساب بتك أيير أكتر عندك زابير لي جاندي سيد أديسن نور أديسن نور أنا نورم عندي كلاي نو ولد دالل نزل عالم يكزابير لي جوتشن عن جيت هسومي بار كبر لجيت أيه سلزي وان ناوني زنال مسوس سوني زنال تلك النجار زنال أمر واتشين لا يدلهم كريستنا يالله لب واتشين مستنو كريستنا يالله. سلذي أمر واتشين بيمر أمر تجغر يالله لب واتشين ملهكون سلعة زوم على تنا. هاجني أتشين وعي. لب ملهكون إزوتال. كلاي تولدوال. يكذابير لجوانوال. أوك الله. من فسوك من فسي جارهونو مسكرو لينيال. أب يكذابير أبباتينو. بكا أديك يالله. يا بك أرجت أني نت بمنفس كدوس ما هتم تهتم على جيت هاسم يبارك لبيزاك أنا جزاير بمنفس واتمو نيال ما تهتم يدقمو بمنفس كدوس مسكر نت جبت ونيال آمين نووي إيه يلبي ملهكنا إيه ما نملي وسد الدنيا يشلم ما نم تالنج لي أرجو مهنا يشلم so إيه وانا نقدر كاسكوا هلا أمره الناس أدرجي أنا بالله رد الله تأييك الله أوك الله مالتنا مني وصلت الدنيا ليه this is experience كو إيه كو لمن مرنو يان لمن مر بل بيوس تلام عم تجوله كلاي تولد جاله يكرسوس منفس هون بنيوس الله سلزي إني ملك اندليلو مركب بنفاس على الجفام مالتنا ملك وان يتعالج مركب تنش نفاس يعني كسا كسا تعالى يتعالج كونه كودبو يتوسنة تهيدا اللي اجتمت اللي لتسافر ستلو اللي تفرع اللاتش لمن ملك ويزواتال قن انديه يهيهون ودب بيهون انديه لتهيدو يستقل لاتشوال قن نفاس يمتع ويما قبل سنسا يتوسنة مركبو يهونا نقري هونا قن اهيدم يتم اهيدم وده زميري مثلاً وده زميري مثلاً وده زميري مثلاً يداق من يال لجت يجزاهير لجنة ملك بلبوس يا الله سو تنش نديبلو ما يتي كلا نديبلو ما يتي كلا نديبلو ما يتي كلا كزيكنا هناك عنك هلا كوست الله جيت اسمي بار داق من يال لجت بيوتوست يلي الله كريستوس بلبوس يلي الله لبيزاك أن يميهون يمنفس كدوس متاتم يلي لو سوغن أهون لبو بادونو يمت أنا فاسولو من يادر قوال ويكو جواب آوش دومون دي لالو أراغو دي منون نو مامنو أهون ما قراغ باي بروتستانتو چنسكي لمو كراتشو داق موسكي مسلمو ليو بكا ندي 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 نو ميلو لمن وستو يا
የማይካድ ኤክስፒሪየንስ የለው ሰው ዳግመኛ ሲወለድ አይ ኖው ኤክስፒሪየንስ ይኖራል አሜን የምነውን አውቃለሁ የሚል የውስጥ እርግጠኝነት ይኖራል አሜን ከሱ ማንነት ውጭ የሆነ ማለት ነው ይሄን ነው ሮሜ ምዕራፍ 8 ላይ የእግዚአብሔር ቃል መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች መሆናችን ምን ይልልናል ይመስክርልናል ሐዋርያ አይደለም ይመስክርልኝ በነገራችን ላይ ሐዋርያ እንደተጠራችሁ ሊመስክርላችሁ ይችላል አንተ ተጠርተሃል ነብይ ነህ ምናምን ሊላችሁ ይችላል ሐዋርያ ግን ጠርቶ ዳግመኛ ተወልደሃል ማለት አይችልም እንዲህ ካላችሁ ያ ሐዋርያ ውሸታም ነው ወያ ነብይ ውሸታም ነው ይሄን ማለት አይችልም አንተ ዳግመኛ ልትወለድ ይገባሃል ሊልም አይችልም አልተወለድክም ሊል አይችልም ይሄ ዳግመኛ የተወለዱ ሰዎች የራሳቸው ልምምድ ነው ማንንም አይመስክርላቸው የሚመስክርላቸው ከላይ የተቀበሉት ያባታቸው መንፈስ ነው አሜን ዝሙት አለማድረጋቸው አይደለም የሚመስክርላቸው ይሄ ዊትነስ አይደለም ኤቪደንስ ነው እየሰማችሁ ነው አይ ኃጢያትን ድልነስተን ዲያብሎስን ድልነስተን መመላለሳችን ለመዳናችን ለሌላኛው ሰው ኤቪደንስ እንጂ ለኛ ግን ዊትነስ አይደለም እየሰማችሁ ነው አይ ለኛ ምስክርነት አይደለም ለሌላው ሰው ግን የጌታ መሆኔን ከላይ መወለዴን የምኖረው አናኗር ኤቪደንስ ሊሆነው ይችላል ለሌላ ለኔ ግን ያን አልፈልገው አስፈልጊ አይደለም እኔ ከእግዚአብሔር መወለዴን እርግጠኛ መሆነው ባለመዘሞት ባለመስረቅ ባለመዋሸት አይደለም ያ የልጅነት መንፈስ በኔ ውስጥ ስላለ ነው አሜን ዛሬም ጥያቄ ፈጠርኩባችሁ እንዴ እን በዛ ነው ማቀው ስለዚህ በወድቅ እንኳን ምንነሳው የእግዚአብሔር ልጅ ስለሆንኩ ነው ጌታ ስም ይባል ብስት መመለሰው ተስፋ ስላለኝ ነው አሜን ለዚህ ነው የመዳንን ራስ ቁር የሚለው ራስ ቁር ማለት አንድ ሰው ጭንቅላቱን ከተመታ መዳኛ የለው እግሩን ቢመታ ተቆርጦም ቢሆን መቀጠል ይችላል መኖር ይችላል እጁን ቢመታ እጁን ተቆርጦም መቀጠል ይችላል ራሱን የተመታ ሰው ግን መኖር አይችልም ደህንነቱን ሳልቬሽኑ ላይ የልብ እርግጠኝነት የሌለው ሰው ፋታል የሆነ ፕሮብሌም ነው ገዳይ ችግር ነው ያለበት እየሰማችሁ ነው አይ ከኔ ጋር ናችሁ ሶ ይሄን ነገር አንዴ ካደላደላችሁ በኋላ ግን እንዴ እንደ የጋሪ ፈረስ መሆን አያስፈልግም የሚደረገው እኮ ፈረሱ ምን እንዳይል ነው እንዳይ ወደዚህ እንዳይል መኪና ከጎኑ ሲመጣም ስለማያይ ይቀጥላል እና እንዲሆነን እንድንሄድ ያባታችን ፈቃድ አይደለም ሁሉን መርምሩ መልካሙን ምን በሉ ነው የሚለው ያዙ ህዝብን እንደዛ በማድረግ አላምን ክብር ለጌታ ይሁን አሜን ሰው ቀድም በጸሎት ላይ ያልኩት ነው ወደዚህ ያመጣኝ ቤተክርስቲያን በነገራችን ላይ ቤተክርስቲያን ሁለንተናዊት ናት ካቶሊካዊት ይባላል ምንድናት አልኩኝ ካቶሊካዊት ናት ስላችሁ ካቶሊክ ሃይማኖት ትዝ እንዳይላችሁ ካቶሊክ ማለት ዩኒቨርሳል ማለት ነው ዩኒቨርሳል ሲባል ለማለት የተፈለገው ወይም ሁለንተናዊት በጊዜ እና በቦታ በጾታ በቀለም በዘር ሳትወሰን ሁሉን የምትይዝናት ለማለት ነው እንዲያውም ከሃይማኖት ውጭ በሆነ መልኩ ካቶሊክ የሚባለው ቃል በእንግሊዘኛ ጥቅም ላይ ይውላል ኦል ኢምብሬሲንግ ማለት ነው ሁሉን አቃፊ ማለት ነው ካቶሊክ ማለት ግን ሁሉን አቃፊ የሚለው በመጽሐፍ ቅዱሳዊ አውዱ ምን ለማለት ነው ግሪክም የለም ጨዋም የለም አይሁድም የለም ባሪያም የለም ሴት የለም ወንድ የለም የሚለው ለመግለጽ ነው ትናንት የለም ዛሬ የለም ክብር ለጌታ ይሁን አሜን
እንደ ቤተ ክርስቲያን ስናስብ ቤተ ክርስቲያን ካቶሊካዊት ናት። ታዲያ ያንድነቷ መሰረት ምንድነው? ታዲያ በሁሉ ጊዜ በሁሉ ቀለም በሁሉ ዘር ውስጥ ያለችው ቤተ ክርስቲያን አንዲት ናት፣ ሁለንተናዊት ናት። ያቺ ሁለንተናዊት የሆነችው አንዲት የሆነችው ቤተ ክርስቲያን አንድ የሚያደርጋት ነገር ምንድነው ሲባል ያው እንደምታስተውሱት ከ ያሐዋርያት ሥራ ምዕራፍ 15 ጀምሮ ቤተ ክርስቲያን በየጊዜው የሚለያያት ሐሳብ በሰዎች መካከል ሲነሳ ኖሯል። ያሐዋርያት ሥራ ምዕራፍ 15 ላይ በሐዋርያት መካከል ትልቅ መከፋፈል ተፈጥሮ ነበር። ወደ ጌታ በመጡ ያሐዛብ ቤተ ክርስቲያናትና ባይሁድ ቤተ ክርስቲያናት ኮንግሪጌሽኖች መካከል ያለ የዶክትሪን ልዩነት መጥቶ ነበር። እና አጠቃላይ ሲኖዶሱ ተሰብስበው የወሰነው ውሳኔ ነበር በያዕቆብ መሪነት ማለት ነው። ልክ እንደዛ አይነት ጉባኤዎች ሁሌ በቤተ ክርስቲያን ታሪክ እንደምሰሙት በየጊዜው ጉዳዮች በተነሱ ጊዜ ማለት ለምሳሌ የጌታ የኢየሱስ ክርስቶስ ዘላለማዊ የእግዚአብሔር ልጅነት ቅድማ ዓለም ልጅነቱ እና ከቅድስ ድንግል ማርያም መወለዱ ጥያቄ ላይ በመጣ ጊዜ ስብሰባ ተደርጓል። የመንፈስ ቅዱስ አምላክነት ጥያቄ ላይ በወደቀ ጊዜ ስብሰባ ተደርጓል። እነዚህ ደግሞ ጥቅልል ተብለው የሐዋርያት የእምነት መግለጫ ተብሎ በኦርቶዶክስ ቤተክርስቲያንም በተወሰኑ የፕሮቴስታንት አብያተ ክርስቲያናትም በካቶሊክ ቤተክርስቲያንም በጣም በማይነር ልዩነት ሁል ጊዜ እንደ ጸሎት ይባላል። እነዚህ በየዘመኑ በቤተክርስቲያን ታሪክ ውስጥ በተደረጉ ማለት እንዳሆኑ በአንድ ሰው አይደለም ቤተክርስቲያን ድሮ የምትመራው ኢንተርናሽናል የሆነ ዓለም አቀፋዊ የሆነ የሲኖዶስ ስብሰባ ተሰብስበው ነው ሞግተው መጨረሻ ላይ ውሳኔ የሚያስተላልፉት። እና በአሁኑ ዘመን እኔና እናንተ የምናምነውን ወደ ማለው ዓለማውቅ እየመጣን ያለነው እና ይሄ መታረም አለበት። ይሄን ሚዲያ የምትሰሙኝም ትረዱኛላችሁ ብዬ አስባለሁ። የኢየሱስ ክርስቶስ እግዚአብሔርነት የእምነታችን ዋና ነው። ከዛ አለዛ መዳን አንችልም። የዳነው አምላክ ሰው ስለሆነ ነው። ሰው ሆኖ ስለተዛመደንና ዘመዳችን ሆኖ ደግሞ በመስቀል ላይ ቤዛ ስለሆነ ነው። ይሄን መሰረት ከመጣ ነው እምነታችን የሚቆምበት ስፍራ የለው። ቅድስት ድንግል ማርያም እመ ማለት እናት ማለት ነው። አምላክ የአምላክ እናት ናት ማለት አምላክን ፈጠረችው ማለት አይደለም። አምላክ አይፈጠርም። ሃይማኖት አቦ ይሄ ጸሎተ ሃይማኖት ወይም ደግሞ የአፖስትልስ ክሪድ ላይ አንዱ ያለው እሱ ነው ባልተፈጠረ የሚለው ማለት አልተፈጠረም። ኢየሱስ ክርስቶስ አምላክ ነው። አሜን። ለዛውም የዘላለም አምላክ የሰላም አለቃ ጌታ ስሙ ይባረክ። አሜን። ለዘመኑ ምን የሌለው ፍጻሜ የሌለው ኢተርናል ነው። ሶ እኛ ቤተክርስቲያን ዓለም አቀፋዊ ናት ካልን ዓለም አቀፋዊ ለመሆን ከልባችን ነው የሚጀምረው። ቤተክርስቲያን ፕሮቴስታንት አይደለችም። ዓለም አቀፋዊ ናት ስንል በፕሮቴስታንቲዝም በካቶሊክዝም በኦርቶዶክሲዝም የማትወሰናት። አሜን። ከኔ ጋር ናችሁ ወይ? ምን የማትልናት? የማትወሰን ያን ሰማያዊ ጥሪ የተቀበለች ያን ህይወት የተካፈለች የዛ ጌታ አካል የሆነች እሱ ደግሞ ራሷ የሆነ ሁለንተናዊት ናት ቤተክርስቲያን። አሜን። በእኔና በእናንተ ዘመን በእኔና በእናንተ ዶክትሪን የማትወሰን ናት። አሜን። እነዛ ዋና አማደ እምነቶች ካሏት አንዲት ቤተክርስቲያን ሚጠጣ ይኖራል፣ አንድ ቦታ የሆነ የሚያምን ይኖራል፣ በግሉ የራስ ጉዳይ ነው። ቤተክርስቲያን በሰማይ ስንሄድ ብዙ የማናቃቸው ከኛ ጋር የማይመሳሰሉ ሰዎች እናገኛለን። እኛ ቤተክርስቲያን ምንለው እኛ ዳነ ምንለው ለመዳን ያስቀመጠው መስፈርት እግዚአብሔር አብ ያላስቀመጠው ሊሆን ይችላል። እየሰማችሁ ነው ወይ?
ስለዚህ ወደ ቀደሙ ለምጣና ኢየሱስ ክርስቶስ የዘላለም አምላክ ነው ጌታ ስሙ ይባረክ አሜን ደሞ ዘላለማዊ የእግዚአብሔር ልጅ ነው አሜን ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 5 እስከ 3 እና ቁጥር 5 ላይ ከዛ ቁጥር 14 ላይ ሄደን ብናነበው ኢየሱስ ክርስቶስ አምላክ ወይ እግዚአብሔር መሆኑን በግልጽ ይነግረናል በመጀመሪያ ምን ነበር ይለናል ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ይላል ቀጥሎ ደግሞ ምን ይላል ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል በመጀመሪያ በእግዚአብሔር ዘንድ ነበር በመጀመሪያ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ማህፀን አልጀመረ በመጀመሪያ በእግዚአብሔር አብ ዘንድ ነበር በመጀመሪያ ቃል ነበር ቃል በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር በመጀመሪያም በእግዚአብሔር ዘንድ ነበር ሁሉ በርሱ ሆነ ከሆነ አንዳች እንኳን ያለ እርሱ አልሆነም በርሱ ህይወት ነበረች ህይወቱም የሰው ብርሃን ነበረች ወደ ታች ወረድ ብላችሁ ቁጥር 14 ላይ ስትመጡ ደግሞ መሃል ያለውን እንኳን ብታቆሙት ቃልም ስጋ ሆነ ጌታ ስሙ ይባረክ አሜን ይሄ ነው የእምነታችን መሰረት አሜን ኢየሱስ ክርስቶስ በስጋ እንደመጣ የማይታመን ማለት እኮ እንደነበረም ይነግራችኋል የነበረ ነው ጌታ ኢየሱስ ራሱ ምን አለ ከአብርሃም በፊት እኔ ነበርኩ አለ ጌታ ስሙ ይባረክ እዛ ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ራሱ ሲመሰክር እሱ ከነበረ በፊት ነበር እሱ ከማን በፊት ነበር አዎ ግን ከሰው በመወለድ ማን ይቀድመዋል ዮሐንስ ይቀድመዋል ዮሐንስ የስድስት ወር ቢያንስ ታላቁ ነው እንደማስረጃ ለቅድስት ድንግል ማርያም መልአኩ የነገራት መካን ትባል ለነበረችው ለኤልሳቤት እግዚአብሔር ልጅ ሰጥቷታል ልጅ ከሰጣት ስንት ወር ሆኗል 6 ወር ሆኗል ስለዚህ ዮሐንስ በስጋ የጌታ የኢየሱስ ክርስቶስ የ6 ወር ታላቁ ነው ጌታ ኢየሱስ ግን ወደ ዮሐንስ ሲመጣ ዮሐንስ አየውና እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል አለ እግዚአብሔር ስሙ የተባረከ ይሁን ከኔ በፊት ነበር ከኔ በላይ የከበረ ሆኗል ማን መሰከረለት ሰው መሰከረለት እግዚአብሔርም ደግሞ መሰከረለት ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ሁሉ የምንለው አለ ምንድነው የሚለው ያ ቃል የሚያስተውሰኝ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ the only begotten son አንድያ ልጁን አንድያ የሚላል እኛ ግን ብዙ ነን እኮ አይደለ ሶ የኢየሱስ ክርስቶስ ልጅነት ከኛ ልጅነት ይለያል እርሱ አንድያ ልጁ ነው ክብር ለጌታ ይሁን በጸጋ አይደለም ልጅ የሆነው by essence እኛ በጸጋ ነው ልጆቹ የሆነው የእግዚአብሔርን ተውሰን ነው እሱ ግን ልጅነት የባህሪው ነው የራሱ ነው አምላክነት የተዋሰው ነገር አይደለም ከኔ ጋር ናችሁ ወይ የተዋሰው የወረሰው ነገር አይደለም በመጀመሪያ ቃል ነበረ ቃል በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይሄው ራሱ ደግሞ በመጀመሪያ በእግዚአብሔር ዘንድ ነበረ ሁሉ በርሱ ሆነ ምን ማለት ነው ሁሉን የፈጠረው ማን ነው እሱ ነው ማለት ነው ጌታ ስሙ የተባረከ ይሁን He is the wisdom and the might የእግዚአብሔር ጥበብ የእግዚአብሔር ኃይል ነው ጌታ ኢየሱስ ክርስቶስ አሜን የእግዚአብሔር ማይንድ ነው ኢየሱስ ክርስቶስ አሜን Who is behind this ስታብሎ ይጠየቃል ብዙ ጊዜ የሆነ ኦርኬስትሬት የተደረገ ነገር ሲኖር ከዚህ ነገር ጀርባ ያለው ማይንድ ማን ነው ይባላል አይደለ አይደለ እንዴ አይደለ የእግዚአብሔር ቃል ደግሞ ሲነግረን ከዚህ ሁሉ ድንቅ ውብ ሆኖ በጥበብ በምን የተፈጠረው ነገር ሁሉ ጀርባ ያለው የእግዚአብሔር ማይንድ ማን ነው? ኢየሱስ ክርስቶስ ነው። አሜን። አሜናችሁ ግን አይመስልም።
እንዴው ቢያንስ ዛሬ ተባርካል ሲባል አሜን ከመትሉት በላይ አሜን ማለት አለባችሁ አሜን እሄ ነው እኮ ዲያብሎስ እንድል የሚነሳው አሜን በክርስቶስ ኢየሱስ ላይ ያለን እምነት እና መተማመን ነው ጌታ ስሙ ይባረክ አሜን እሱ የዘላለም አምላክ ነው ይላል አሜን ጢሞቴዎስ ላይ ሲናገር ጳውሎስ ምን አለ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድነው አለ አለና እዛ ላይ ፓስተር ብታወጣው እንደው ምን እሱ አይደለም የነበረ ግን አይዟቸው ወደ ጸሎት ይሄዳለው ጸልያለሁ ጌታ ስሙ ይባረክ ግን ያስፈልጋል አይ ቲንክ በጣም ከተረጋጋን እኔ እምነታችን መማር አለብን ምንድነው ምናምነው ምን ማድረግ አለብን አረ ቀዘቀዛችሁ አረ እኔ ታዲያ የጋሪ ፈረስ መሆን ነው እንዴ የምፈልገውኛ መማር አለብን በደም ምን ምታምነውን ማወቅ አለብን ከዛ በኋላ አንገትህንም ለመስጠት ራሱ ዝግጁ ትሆናለህ ማለት ነው እንጂ በየቦታው ይሄዱ ይሆንልሃል እሱ መጨረሻው ምን እንደሆነ አይታወቅም እኔ ጃ መጨረሻው ምን እንዴ አስቡት አሁን አምላክ ይወለዳል ብለህ ከጠየቅ መጨረሻ ምን እንደሚሆን እድል ፋንታ አይ ዶንት ኖ እስካም በብልኝ ከይቅርታ ጋር አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው በስጋ የተገለጠ በምን የተገለጠ በስጋ የተገለጠ በስጋ የተገለጠው ኢየሱስ ክርስቶስ አዎ ስለዚህ እግዚአብሔር የሚባለው መምሰል የሚባለው ለኛ የተወሰነልን በስጋ በተገለጠው አምላክ ነው ስሙት በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአህዛብ የተሰበከ በዓለም የታመነ በክብር ያረገ ሃሌሉያ ማነው ይሄ ኢየሱስ ክርስቶስ ኢየሱስ ክርስቶስ እሱም ደግሞ የዘላለም አምላክ ነው አሜን ክብር ለጌታ ይሁን አሜን አባትም ተብሏል ጌታ ስሙ ይባረክ አሜን ግልጽ ነው ያልኳችሁ ያለው እና መሰረታዊው ነገር ከደህንነታችን ጋር በጣም የተያያዘ ስለሆነ በጣም ልንጠነቀቅ ከዛ ደግሞ ከሌሎች ጋር ያለን ነገር ቴክ ኬር ልናደርግ ያስፈልጋል ማን ነው ፈራጅ ያረጋ ይላልና በጣም መጠንቀቅ አለብን ኢየሱስ ክርስቶስን ስም ከሚጠሩ ሁሉ ጋር ነው የሚለው የማንስም ከሚጠሩ የጌታን የኢየሱስን ስም አምላክነቱን ሳይክድ የሚጠራ ማንኛውንም ማክበር ያስፈልጋል ኢየሱስ ጌታ ነው ሊል የሚችል ማንም የለም ይላል በእግዚአብሔር እርዳታ ካልሆነ በቀር ሶሊሎቹ የቤት ስራቸውን ራሳቸው ይስሩኛ ምን አገባን እኛ ምን አገባን ማስተማር የራሳቸውን ህዝብ ማንቃት የሚያምኑበትን እነተኛ የእምነት መሰረት ለህዝባቸው ማስተላለፍ የነሱ ነው ተጠያቂ ናቸው እኛ ግን ሰው ኢየሱስ ጌታ ነው ካለ አይደለም አንተ አላልክም ማለት የለብንም እምነት ማለት በአፍ ቃል ነው የሚመሰከረው ኢየሱስ አንድ ሰው ኢየሱስ አምላክ ነው ኢየሱስ ጌታ ነው አዳይ ነው ካላችሁ ከዛ በኋላ ያለው ዶክትሪን አብራቹ ፌሎሺፕ ለማድረግ ነው የምትጠይቁት እየሰማችሁ ነው ወይ አብራቹ ህብረት ለማድረግ መጠየቅ አለባችሁ ምክንያቱም ማንንም በዚህ ላይ እንዴት እንደሚመሰረት ይጠንቀቅ ይላል በከዛ ከተመሰረተው መሰረት ውጭ ማንንም ሌላ መሰረት ምን አይበል ይላል አይመሰረት ይላል ከዛ ላይ ግን እንዴት እንዲገነባ ይጠንቀቅ ይላል ከዛ ገለባ ከሆነ ሄዳችሁ በገለባ ትገነባላችሁ ማለት ነው አስተምሮ ማለት ነው ዶክተር ዋናው መሰረቱ ግን ክርስቶስ ከሆነ ከዛ ትመርጣላችሁ መሰረቱ ክርስቶስ ነው we are one in christ በክርስቶስ ስንት ነን አይደለም ቢለኝም እንኳን ሰውየው ቆርጦ መጣል አይችልም ያው አንዱ መንፈስ ስንት አድርጎናል አንድ አድርጎናል ከዛ በኋላ ግን ከዚህ አንድነት ላይ ሰዎች ሲገነቡ የተለያየ ነገር አድርገው ይገነቡታል አንዳንዱ በከበረ ድንጋይ አንዳንዱ ባገዳ ይገነባዋል የፍርድ ቀን ሲመጣ ያው በሳት ያልፋል ያ ሁሉ እና ብዙ ሰው ይጎዳበታል
እና እኛ ስላይ ነው ምንመርጠው ህብረት ልናደርግ ስንል የት ህብረት ባደርግ ነው በከበረ ድንጋይ ምሰራው ነው ኢሳይያስ 54 ላይ እንዳለው ማለት ነው ግርግዳዎችሽን በከበሩ ድንጋዮች ሸላልሜ እሰራሻለሁ ይላል ጌታ ስሙ ይባረክ እኛን ማለት እኮ ነው በከበሩ ዘላለማዊ ክብር ባላቸው እውነቶች ስንገነባ ዘላለማዊ ክብር ይኖረናል እናንጸባርቃለን ደግሞ ባገዳ በሆነ ትምርት ጊዜያዊ በሆነ በማይረባ ትምርት ደግሞ ከተገነባን ያው እንደዛ ይሆናል የገነባውም ሰውዬ ኪሳራ ይሆንበታል ስለዚህ በጣም በዚህ ዘመን አንዱ ጥንቃቄ ልናደርግ የሚገባን ሳነግራችሁ መቅረት ስለማልፈልግ ነው እንደወንድም ጌታ ስሙ ይባረክ የጌታን ስም ሰው ሲጠራ ከሰማን ማክበር ይኖርብናል የጌታችሁ ስም ነው ያዳኛችሁ ስም ነው ያ ስም የቤዛችሁ ስም ነው እሱን የሚያቃልል ሁሉ ደግሞ እኛን አቃሎናል እሱን የሚጠላ ሁሉ እንዲያውም ተጽፏል ቆሮንቶስ ላይ ምን ይላል ኢየሱስ ክርስቶስን የማይወድ ቢኖር ይላል የተረገመ ይሁን ይላል በጣም ከባድ ነው ስለዚህ ለዛ ሰው እናለቅስለታለን ኢየሱስ ክርስቶስን የሚጠላ ሰው ስታዩ ተጽፏል የተረገመ ይሁን ተብሎ ያሳዝናል ከዛው ጭግን ወገኖቼ በጣም ልባችን ኦፌንድድ ሆኖ ሌላ ኤክስትሪም ሜዳል የለብንም እንዴ አምላክ ነው እንዴ ብለን እስከመጠየቅ ማለት ነው አዎ አምላክ ነው ሌሎቹ ደግሞ ካለማወቅ የተነሳ ፈጠረችው ብለው ያስባሉ ግን ቤተክርስቲያን ያን ያለች ነው ለማለት ይከብዳል አትልም ክብር ለጌታ ይሁን አሜን ክብር ለጌታ ይሁን አሜን አጭር ነገር ተናግሬ ወደ ጸሎት እንሄዳለን ከዚህ ጋር ይሄ ትምህርት ነው በራሱ እኛ ምክንያቱም በጣም እንትን አጣን ይሄ አልሚ ነገር ለመብላት አጣዳፊ አስቸገረን ግሉኮስ በቃ ሁሌ ሆነ በቃ አሁን ግሉኮስ በቃ አልሚውን ምግብ እንዳንሰጥ ሰው ግሉኮስ ነው ገና ነፍስ ውጪ ነፍስ ግቢ ላይ ነው እና ቸርች የመጣ ሁሉ አይመስለውም ግሉኮስ ካልሰጣችሁት የተገለገለ አይመስለው የተማራ አይመስለው በቃ ግሉኮስ ሰጣችሁት ካልሸኛችሁት ማለት ነው ሰው አሁን ወደ ግሉኮስ እንሄዳለን እንዲያው አንዳንዱ እኮ በጣም ብሶት ባይቪ ነው የሚኖረው ተሰክቶለት ማለት ነው ወንድማችሁን እህታችሁን ከዚህ ወጣል ተባባሉ በቃ ቅሬታው እንደሱ አርገደና ቲቪ ያያያችሁ ያላችሁ በጌን እንደው ሲኤምቲቪን ራሱ ይወጣችሁ ስለሆነ ነው ያያያችሁ ያለው ምንም ምስብ ነገር የለው ማደለ ሌላ ግሉኮስ አይልም ብራዘር አንድ ምስክርነት ሁሌ እናገራለሁ ሳታውቁ ህመምተኛ ሆናችሁ ሊሆን ይችላል እየሰማችሁ ነው ወይ ይሄ ግሉኮስ የሚያሰኛችሁ ከሆነ እኔ ድሮ ነግሬያቸዋለሁ አይደል መስክሬላቸዋለሁ አላቅም ነበር ታማሚ መሆኔን አላቅም ለካት በሽተኛ ነኝ እና ብረት ድልድይ የሚባል ወደ ፈረንሳይ አካይ ነበር ምን ኖረውና ያው መተን በታክሲ መተን 6 ኪሎ አንዳንዴ ደግሞ 6 ኪሎ ወርደን እንደገና ታክሲ ዘን 4 ኪሎ ነበር ስራ መሰራው 4 ኪሎ አባድር አካባቢ ወይም ሳይሻገር ትምርት ሚኒስቴር ወርዳለሁ እንግዲህ ዛሬ 17 ምናምን አመት ማለት ነው ወርድና ከሷን ተሻግሬ ነው ወደ ቢሮ የምገባው እና የሚገርማችሁ ነገር ጧት ቁርስ አልበላም ብዙ ጊዜ መጥቼ ልክ እሷን እንደ ተሻገርኩ አሁን ፈርሰዋል የታክሲ ተራለ ትምርት ሚኒስቴር አካባቢ እዛ ጋር ሱቆች አሉ ሰውነቴ በጣም ይንቀጠቀጣል ላብ በላብ ይለኛል በቃ ኦልሞስት በሰው ፊት መውደቅ ነው የሚያቀተኝ እና ቶሎ ብዬ እዛ ገብቼ ከሱቁ ምሪንዳ ስጠኝ ብዬ ወይ ምሪንዳ ወይ ደስታ ከረሜላ ልክ ፍየል እንደምትቀበዘበዘው ተቀበዝብዤ እሱን አድርጌ ግሉኮሴን ወስጄ ነው ወደ ቢሮ መገባው
أنا بشتا مونون علاقم بنقرات الله تمامي مونين علاقم تمامي نين تمامي مونين علاقم تمامي مونين يوكو تنقروا يباسة يباسة عينين ماجراتين everything ما يازا سيمتا سيبسين باكا لنقلف متنيات أكاتين نجرش علي يعني نو بشتا يونا بشتا لبي مالتنو بي حكيمي أنقركوت So and then they say, "Beta Christian, how many things are you doing to chill out? Min kasenyat, glucose. Amt, kalat. Lab, kalat. Sun kalat sedaj. Dukum, kalat. Madra shaka to wagach malat. Zari to wagita chu lama chendit darsu. La rob church allah. La bzu church chu bzu Beta Christian. Rob endit darsu. Ur to wagala chu. لما يقتلوا هود إن الدرسو روب توه قالاتشو كذا هود تمتونا إن دمنم إن دني عينت هايت على باتشو بيتا كريستيان بمدينو ينور تشالاتشو بقولو كوسنو عكم يلما هون አሁን ዋናው ነገር ነው ቀድም ያወራሁት ግን አሁን ግሉኮስ የለመደ ሰው ምንድነው የሚለው ወደ ዋናው ግባ እንጂ ብራዘር ጣላቴን ግራ አጋባው ብለን እየዘመረን እኛው ራሳችን ግራ በግራ ሆነን ቁጭ سلامي ودين بيتشان وهاون هون يجي تقبلوا نيا الله جيت هاي بارك هاتشو أو باستر يود ده الله جن غراغ غاب تاي نيا ليه نيا ليه بس أم ود ده شو الله ميات أفانا غير أنا غير أشوف كبر لك جيت هاي هون سمو لزلالم يبارك ሰዎች ድሮ ይወላችሁ ሰዎች በዚህ ምነት ነው የሚገደሉት አንገታቸው የሚታረደው ፈረስ በላያቸው የሚሄደው ኢየሱስ አምላክ ነው ብለው ኮንፌስ በማድረጋቸው ነው እየሰማችሁ ነው አይ እና ከ ዮ አሁንኛ ወደ ግሉኮስ ምግቡን ቀይረን ነው ብዙ ጊዜ ምናስተምረው እንጂ ራሱ ከበጉ ደምና ከመስክርነታቸው ቃል የተነሳ ድል ነሱት የሚለው ራሱ ትርጉሙ ምን ማለት መሰላችሁ እሱ ነው ኢየሱስ ክርስቶስ የዘላለም አምላክ ነው በስጋ ተገልጧል እና በቀራኒው መስቀል ሞቷል ተነስተዋል ብለው ይመስክራሉ ማለት ነው ከዚህ መስክርነታቸው የተነሳ እና ደሞ ከምኑ የተነሳ ከበጉ ደም የተነሳ ይሄ መስክርነት የሚባለው confession የሚባለው faith ወይም religion ከሚባለው ጋር አንድ ነው በድሮ ዘመን ስለዚህ confession ምንድነው ነው የሚባለው what is your confession ነው የሚባለው እና my confession is that Jesus Christ የዘላለም አምላክ ከቅድስት ድንግል ማርያም የተወለደ የሞተ በሶስተኛው ቀን ከሙታን የተነሳ ያረገ በአባቱ ቀኝ የተቀመጠ በክብር ደግሞ የሚመጣ ነው አሜን ብሎ ኮንፌስ ያረጋል ማለት ነው ይሄ ኮንፌሽኑ ያሳርደዋል ግን ደግሞ የዘላለም ህይወት ያሰጠዋል አሜን የዘላለም ህይወት ያገኛል አሜን ያ ነው መሰረቱ ከዛ ሰዎች እንደ ጸሎት ሁሌ ይሉታል because አሁን ሴንስ አይሰጠንም ያኔ ግን ህዝብ እንደዚህ ጌታ ሊያመልክ ተሰብስቦ ሁሉም ሰማይና ምድርን በፈጠረ በአንድ አምላክ ሚለው ራሱ ያሳርዳል በስንት አምላክ ያሳርዳል እሱ ራሱ ያሳርዳል በዛ ዘመን ብዙ አማልክቶች ባሉበት እና ነገስታቶቹ የኔ አምላክስ ብሎ ያርዷቸዋል የኔን አምላክ ተሳደበ ተብላችሁ ከአንዱ ከእስራኤል አምላክ በቀር ሌላ አምላክ የለም በማለታችሁ ምክንያት ትታረዳላችሁ ወደ አይሁድ ደግሞ ስትመጡ እንዴ ከያሁዌ በቀር ሌላ ከአዶናይ በቀር ሌላ ጌታ ማን አለ ይሄኮ የተረገመ ነው የሚሉት እነሱ
እየሰማችሁ ነው? አይ አይደለም ኢየሱስ ጌታ ነው ማለት አዶናይ ነው ስትሉ ያርዷችኋል ማለት ነው። በዛም ብትሄዱ ትታረዳላችሁ በዚህም ብትመጡ ትታረዳላችሁ። አሕዛቡም ሲያገኛችሁ ከአማልክቴ ጋር አወዳደራችሁት ብሎ ያርዳችኋል። ወደ አይሁድም ስትመጡ ከአንዱ አምላክ ጋር አነጻጸራችሁት ብሎ ያርዳችኋል። ስለዚህ በዛ ድፍረት ሆነ ሁልጊዜ መሰረታዊ የሆኑትን እምነቶች ኮንፌስ ያደርጋሉ። እየሰማችሁ ነው ወይ? ይናገሩታል፣ ያውጁታል፣ ያውጁታል። ዋናው ስኗ ዋናው ስኑ የመዳናችን ሴክሬት ያለው እዛ ውስጥ ነው። ጌታ ስሙ ይባረክ። እዛ ውስጥ ነው ያለው እንጂ ከለተለት ኑሯችን ላይ አይደለም ያለው። እና እኛ ደግሞ ያው እንዳልኩት እንደዛ አርገናል። እግዚአብሔር ማህሪ አምላክ ነው። እንግዲህ ወደ ምግቡ ያመጣናል ብዬ አምናለሁ። እና የኢየሱስ ክርስቶስ ሃሎት በሉስኪ በኔ ውስጥ ሃሌሉያ the presence of Christ በአጭር ልናገርና እንጸልያለን። ክርስቶስ አሁን በአብ ቀኝ አለ። በዛኑ ሁኔታ ደግሞ በቃሉና በመንፈሱ አማካኝነት በኔና በእናንተ ውስጥ አለ። ክርስቶስ በእኛ ውስጥ ነው። ቆላሲስ ምዕራፍ 1 ቁጥር 21 እንደሚናገረው ምስጢሩም የክብር ተስፋ ያለው ክርስቶስ በማን ውስጥ መሆኑ ነው ይላል። በእናንተ ውስጥ መሆኑ ነው ይላል። ክርስቶስ አሁን ባለፈው ብያቸዋለሁ የክርስቶስ የእግዚአብሔር ፕሬዘንስ ብለናል። አሁን ክርስቶስ እግዚአብሔር ነው። የእግዚአብሔር ፕሬዘንስ በልጁ በኢየሱስ ክርስቶስ አማካኝነት በሱ ሥራ ማለት ነው በመንፈሱ እና በቃሉ ከማን ጋር ነው ብለናል? ከኛ ጋር ነው። ጌታ ስሙ ይባረክ። የክርስቶስ ፕሬዘንስ ከኛ ጋር ነው። ክርስቶስ በኔ ውስጥ ነው የሚለውን ንቃት ስንይዝ አምላክ በኔ ውስጥ ነው ይያልን ነው። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርስ መንፈስ እንዲኖርባችሁ አታውቁምን ይላል። ቤተ መቅደስ ማለት የተለየ ቤት ማለት ነው። ሃይማኖታዊ ቋንቋ ስለሆነ እንጂ የተለየ ለእግዚአብሔር ማደሪያነት የተለየ ቤት መሆናችሁን አታውቁምን ይልና የእግዚአብሔርስ መንፈስ በእናንተ ውስጥ እንዳለ አታስተውልምን ይላል። የእግዚአብሔር መንፈስ በኔ ውስጥ መኖሩ የእግዚአብሔር በኔ መኖር ነው ማለት ነው። አሜን ነው? አሜን። እስኪ በሉ የእግዚአብሔር መንፈስ በኔ ውስጥ መኖሩ የእግዚአብሔር በኔ መኖር ነው። የክርስቶስ በኔ ውስጥ መኖር የእግዚአብሔር በኔ ውስጥ መኖር ነው። ቆላሲስ ላይ እንደሚለው ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው ካለና በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ደግሞ እናንተ የእግዚአብሔር ማደሪያ ናችሁ ካለ እግዚአብሔር በእኛ ውስጥ ያደረው በልጁ አማካኝነት ነው። ጌታ ስሙ ይባረክ። በልጁ አማካኝነት ነው። ይሄን እውነታ ነው ብለን እኛ ራሳችንን እንደ ህያዋን ቤተ መቅደሶች moving and living temple አድርገን መቀበል ይኖርብናል። ጌታ ስሙ ይባረክ። አንድ ሰው ከኔ ጋር እኔ ህያው ቤተ መቅደስ ነኝ የሚናገር ቤተ መቅደስ ነኝ የሚራመድ ቤተ መቅደስ ነኝ የሚያይ ቤተ መቅደስ ነኝ የሚዳስስ ቤተ መቅደስ ነኝ የሚያስብ ቤተ መቅደስ ነኝ። እግዚአብሔር በልጁ በኢየሱስ ክርስቶስ ሥራ በመንፈስ ቅዱስ አማካኝነት በኔ አድሯል በሉስኪ። ድገም እስኪ በኔ አድሯል በሉስኪ። ሃሌሉያ። እኔን ዘላለማዊ ማደሪያው አድርጎኛል። ጌታ ስሙ ይባረክ። በኔ ደግሞ ያደረው በኔ ያደረው ጸጋንና እውነትን ተሞልቶ ነው። ቀድም سنነጋገር እግዚአብሔር ነው ብለናል። ክርስቶስ እሱን ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ብሎ ያቆምም ጸጋንና ምንን ተሞልቶ ይላል? እውነትን ተሞልቶ በእኛ አደረ ይላል። ጌታ ስሙ ይባረክ። አሜን። እስኪ በሉት
قومنا عند غزي بدن بلباچو لا يجاچو انچناچو بمجمريا قال ينبرو بلو كلي بغزابير زند ينبرو هلو برسو يهونو ماداريون بني ادرغوال حسيتن الفرام اونت بني وسط ماداريون اغينتوال موتن الفرام هيوت بني وسط ماداريون ادرغوال قلمان الفرام برهان ماداريون بني زند ادرغوال كما جمرياو باب زند ينبرو أهون بني زند هونوال بلوت كما جمر يا باب زند ينبرو أهون بني زند هونوال هاليلويا تكامتو جيتا يباركاتشو هاليلويا هاليلويا كما جمر يا بمان زند نبره አሁን ግን የት ነው ያለው ደግሞ ምን ተሞልቶ ጸጋና እውነት ተሞልቶ ቁጥር 5 ላይ ዮሐንስ ወንጌል ላይ ብርሃንም በጨለማ ያበራል ጨለማም ምን አላደረገው ይላል አላሸነፈው ስለዚህ ጨለማ የማያሸንፈው ማንንም ሊቀርበው በማይችል ብርሃን ውስጥ በአባቱ ዘንድ የነበረው የእግዚአብሔር ልጅ ኢየሱስ ክርስቶስ እኛን ምንም ጨለማ እንዳያሸንፈን መቀመጫውን በልባችን ውስጥ አድርጎ አሜን በእኛ ዘንድ ማደር ያድርጓል ጌታ ስሙ በጣም ደስ ይላል ሂደቱን አንብቡት በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር እርሱም ካለ በኋላ አሁን ግን በማን ዘንድ አለ ይላል በእኛ ዘንድ አለ ሃሌሉያ እኔ ካወጥቼ መጥቻለሁ አለ ጌታ ኢየሱስ ካወጥቶ ግን መጥቶ አልቀረም ወደኛ ገብቷል ጌታ ስሙ ይባረክ ወደኛ ገብቷል ሃሌሉያ ሃሌሉያ አሜን በቅርብ በተደጋጋሚ እየተነጋገርን ያለነው የእግዚአብሔር መገኘት መለማመድ ነው ስለዚህ እግዚአብሔር መገኘት መለማመድ ስንል የክርስቶስን መገኘት መለማመድ ነው አሜን ጠርተን አንጎትተው በውስጣችን ጸጋንና እውነትን ተሞልቶ እውነትን ለምንድን ነው የተሞላው ዮሐንስ መልእክት ላይ ምዕራፍ 2 ላይ ሄዳችሁ ብታዩ እናንተስ ቁጥር 20 አካባቢ ቅባቱ በእነሱ በእናንተ ዘንድ ይኖርልና ማንንም ከ18 ጀምሮ አንበውት ሊያስተምራችሁ አይገባም ይላል የማን ቅባት የክርስቶስ ቅባት ክርስቶስ በእኛ ውስጥ ሲያድር የተቀባው ነው በእኛ ውስጥ ያለ ጌታ ስሙ የተባረከ ይሁን ያልገባን ብዙ ነገር ይኖርናል ግን አንሰናከልም ለምን እሱ በእኛ ውስጥ አድሯል ምን ተሞልቶ እውነትን ተሞልቶ እውነትን ተሞልቶ ጸጋን ተሞልቶ ጸጋ ማለት ያአብ የነበረው የኛ የሆነው ማለት ነው አሜን ስለዚህ ኢየሱስ ክርስቶስ እሱና አባቱ ብቻ ያውቁት የነበረውን ይለማመዱት የነበረውን በጣም እኮ ደስ ይላል ዮሐንስ ምን ይላል አንድ ልጅ በአባቱ ዘንድ የነበረውን ክብሩን ምን አደረግን አለ አየን እንዴት አየን ጸጋንና እውነትን ተሞልቶ በእኛ በማደሩ ምክንያት እሱ በአባቱ ዘንድ የነበረው ብቻውን ይለማመደው ብቻውን ያውቀው ብቻውን ይረዳው የነበረውን ያን ነገር እኛ ዛሬ አየነው አየነው አለ so you have the presence እናንተ እኔ የክርስቶስ ህልውና አለን ጌታ ስሙ ይባረክ እሱ ከኛ ጋር ነው አሜን ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 2 እስከ 4 እናነባዋለን ኢየሱስ ደግሞ በኔና በእናንተ ውስጥ ያለው አንደኛ ሆኖ እንዳልኩት ባዶ ሆኖ አይደለም ምን ሆኖ አይደለም አዎ በእስራኤል ዘመን የነበረ ታቦት ተማርኮ ያቃል በጠላት
አሁን ግን በእኔና በእናንተ ዘንድ ያለ ታቦት ኢየሱስ ክርስቶስ የሚማረክ አይደለም ለምን ተማረከ ታቦቱ ብትሉ ታቦቱ አምላክ አይደለም የእግዚአብሔር ፕሬዘንስ ነው መጥቶ የሚያድርበት እስራኤል ሲበድሉ ፕሬዘንሱ ይሄዳል የእግዚአብሔር መገኘት ይሄዳል ታቦቱ ብቻውን ይቀራል ሰዎች መጥተው እያጣደፉ ነድተው ይዘውት ይሄዳሉ የእስራኤልን አምላክ ማረክ ነው እኮ ነው የሚሉት የእስራኤል አምላክ ግን ሄዷል የለም አሁን ግን ላይሄድ መኖሪያውን በእኛ ስላደረገ እየሰማችሁ ነው ወይ መኖሪያው ለዘላለም በእኛ ስላደረገ የሚማረክ አይደለም እኛ ውስጥ ያለው የሚሄድ አይደለም እኛ ውስጥ ያለው እኛ ውስጥ ያለው ደግሞ እንዳልኩት ባዶ አይደለም በእውነት የተሞላ ነው ባዶ አይደለም በጸጋ የተሞላ ነው እኔ ተስፋውን ለሚያስፈልገኝ ሁሉ ከዚህ የመድኃኒት ምንጭ ልቀዳ ጸጋን ተሞልቶ በእኔ ውስጥ አድሯል የሚያስፈልገኝን ረዴት ሁሉ እንዳገኘበት የሚያስፈልገኝን ብርሃን ሁሉ ላገኘበት እየሰማችሁ ነው ግን ቆሮንቶስ ላይ ሁለተኛ ቆሮንቶስ ምዕራፍ 13 ላይ ደግሞ ስታዩ ግን ከሁለት ጀምሮ አስገራሚ ነገር እሱም ብዬ ወደ ጸሎት ነው ምን ሄደው አስገራሚ ነገር ታገኛላችሁ አስገራሚ ነገር ሃሌሉያ ስሙ ለዘላለም ይባረክ በኢየሱስ ደስ ያለው አለ እንደኔ እኔ በኢየሱስ ደስ ብሎኛል ሃሌሉያ እንደዚህ ይላል ሁለትና 3 ምናምን አንድ ላይ ስለሆነ አንድ ላይ አነባዋለሁ ሁለተኛ በእናንተ ዘንድ በነበርኩ ጊዜ እንደተናገርኩ አሁን ደግሞ በሩቅ ሲሆን ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ እንደገና ብመጣ እንዳራራላችሁ አስቀድመው ኃጢያት ላደረጉት ለሌሎች ሁሉ አስቀድሜ ብያለሁ አስቀድሜም ደግሞ እላለሁ ክርስቶስ በእኔ ውስጥ አድሮ እየሰራ እንደሆነ ማስረጃ ከፈለጋችሁ ይላል ጳውሎስ ስመጣ አሳያችኋለሁ ይላል እና ጳውሎስ ምንድነው በማስረጃ ኢየሱስ በሱ እንዳደረ ይናገራል ኢየሱስ በእኛ ያደረው በመንፈስ ቅዱስ አማካኝነት ነው ማስረጃው መንፈስ ቅዱስ በእኛ የሚሰራው ነገር ነው አሁን እዚህ የምናየው ድንቅና ታምር የምናየው የእግዚአብሔር ኃይል መገለጥ ማስረጃ ነው ምንድነው የሚያስረዳው በመንፈሱ አማካኝነት የዘላለም አምላክ እግዚአብሔር ማደሪያውን በእኛ ውስጥ እንዳደረገ ኢየሱስ በእኛ ውስጥ እንዳደረ ማስረጃ ነው ጳውሎስ ምን ይላል ማስረጃ ከፈለጋችሁ ይላል ማስረጃ ከፈለጋችሁ ይቀጥልና ቁጥር 4 ደስ ይላል በድካም ተሰቅሏልና ይላል ያኔ ሲሰቀል ጌታ ኢየሱስ ክርስቶስ በድካም ደካሞችን እኛን ሆኖ ነው የተሰቀለው ኃጢአተኞችን እኛን ሆኖ እርጉም ተብሎ እርግማን ሆኖ ነው የተሰቀለው ያኔ ሲሰቀል በድካም ነው የተሰቀለው ያኔ ሲሰቀል በውርደት ነው የተሰቀለው ያኔ ሲሰቀል በባዶነት እርቃኑ ነው የተሰቀለው ነገር ግን አሁን ሕያው ሆኖ ሲኖር በእኛ አይደለም ወይም እኛ በነበረን ባዶነት አይደለም ሕያው ሆኖ እየኖረ ያለው በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል ይላል በማን ኃይል የት ነው በሕይወት የሚኖረው በእግዚአብሔር ኃይል በእኛ ውስጥ ነው የሚኖረው በእኔ ውስጥ ነው የሚኖረው ስሙ እንደገና እኛ ደግሞ ስሙ በደም በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል እኛ ደግሞ ከርሱ ጋር እንደክማለን ማለት እንሰራለን ለማለት ነው እንጂ መድከም ማለት አይደለም ነገር ግን ስለናንተ በሆነው በእግዚአብሔር ኃይል ከርሱ ጋር በሕይወት እንኖራለን እየሰማችሁ ነው በሕይወት ምን እንላለን እንኖራለን ክብር ለጌታ ይሁን እኛ ደግሞ ከርሱ ጋር እንደክማለን ነገር ግን ስለናንተ በሆነ በእግዚአብሔር ኃይል ከርሱ ጋር በሕይወት እንኖራለን ቀጥሎ ያለውን በሃይማኖት ብትኖሩ ራሳችሁን መርምሩ ራሳችሁን ፈትኑ ወይስ ምናልባት የማትበቁ ባትሆኑ ምን ማለት ነው የማትበቁ ማለት የሚለው እዚህ ጋር ቃሉ በአማርኛ የማትበቁ አሉት እንጂ ምንድነው የእግዚአብሔር ካልሆናችሁ በቀር ያልሆናችሁ ካልሆነ በቀር የእግዚአብሔር ያልሆናችሁ ካልሆነ በቀር ወይም ደግሞ እውነተኛ ያልሆነ
የንግዴ ልጅ ልጅ አይደለም አይደለ? የሱ አይነት ሴንስ ነው ያለው። ማለት ክርስቲያን እውነተኛ ክርስቲያን አለ ሚመስል አለ። እየሰማችሁ ነው? ይሄ ነው እዚ ላይ የተቀመጠው በኦሪጅናል ቨርዥኑ እሱ ነው። ምን በሃይማኖት ብትኖሩ ራሳችሁ መርምሩ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ የሚለው እውነተኛ አማኞች ያልሆናችሁ ከሆነ በቀር እንደዛ ካልሆነ በቀር በእውነት በጌታ ጌትነት አምላክነት አዳኝነት ያመናችሁ ከሆነ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለናንተ አታውቁምን? ሃሌሉያ አሜን። እናውቃለን ይሄን በቃል ደረጃ። ዛሬ መነግራችሁ ግን በተግባር ደረጃ ኢየሱስ ክርስቶስ በእናንተ እንዳለ እውነተኛ ማን ያልሆናችሁ ካልሆናችሁ በቀር በትክክል ክርስቶስን እየተከተላችሁት ከሆነ ማለት ቅድም ባልኳችሁ አውድ ተረዱትና ከሆናችሁ ክርስቶስ በእናንተ እንዳለ ስለናንተ አታውቁምን? ስለናንተ ስለራሳችሁ አታውቁምን? ጎናችሁ ያለውን ሰው ክርስቶስ ባንተ ውስጥ አለ በሉት። ባባባል ደረጃ ምን ለውን አይደለም አታውቁምን ብሎኮ ቻሌንጅ የሚያደርገው እሱኮ ክርስቶስ በእኔ አድሮ እንዳደረብኝ ማስረጃ ሰጣችኋለሁ አለ። እናንተ ምን እንደማውቅ ማወቅ አለባችሁ። You have to show the evidence. Jesus Christ በእናንተ ውስጥ መኖሩን evidence ማሳየት አለባችሁ። ለማሳየት ደግሞ ማወቅ አለባችሁ Jesus ጸጋና እውነቱን ተሞልቶ ማደሪያውን በእናንተ ውስጥ አድርጓል። አሜን። በድካም ተሰቅሏል ግን አሁን ብርቱ ሆኖ በህይወት ከእናንተ ጋር ነው። ቀጥሎ የሚለውን ደግሞ ስሙ። ስለናንተ እኛ ግን የማንበቃ እንዳይደለ ልታውቁ ተስፋ አደርጋለሁ። ክፉ ነገርንም ከቶ እንዳታደርጉ ወደ እግዚአብሔር እንጸልያለን። እኛ የምንበቃ ሆነን እንገለጽ ዘንድ አይደለም፣ ነገር ግን እኛ ምንም እንደምንበቃ ብንሆን እናንተ መልካሙን ታደርጉ ዘንድ ነው። ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልምና እኛ ስንደክም እናንተ ኃይለኞች ስትሆኑ ደስ ብሎናል። እናንተ ፍጹማን ስትሆኑ ዘንድ ለዚህ ደግሞ እንጸልያለን። ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንደሰጠኝ ስልጣን ከናንተ ጋር ሳለሁ በቁርጥ እንዳልሰራ በሩቅ ሆኜ ይህን ጽፋለሁ። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ በእኔ ውስጥ በሉ እስኪ አሁን። ኢየሱስ ክርስቶስ በሕይወት በእግዚአብሔር ኃይል ይኖራል። ያ ሕይወት በሉ እስኪ የሰው ብርሃን ነው። አሁን የሕይወቴ ብርሃን የሆነ ክርስቶስ በሕያውነቱ በኃይሉና በስልጣኑ በእኔ ይኖራል። ክርስቶስ በእኔ ውስጥ ነው በሉ እስኪ አሁን። የሱን መገኘት ተሸክሜ ጓዛለሁ በሉ እስኪ። ሃሌሉያ አሜን። ስሙ ይባረክ አሜን። ይሄን በተግባር በሕይወታችን በመንፈስ ቅዱስ ኃይል መተግበር ያስፈልጋል። መንፈስ ቅዱስ የመጣው ኢየሱስ ክርስቶስን በሕይወታችን ሕያው ሊያደርግልን ነው። አሜን። ሪል ሊያደርግልን ነው። አሜን። ሪያላይዝ እንድናደርግ። አሜን። ውን ሲሆን ሪያላይዜሽን ይመጣል። አሜን። የክርስቶስ ከኔ ጋር አብሮነት ደግሞ በድካም አይደለም እኔ ጋር ያለው። ሊሰደድ አይደለም፣ ሊማረክ አይደለም፣ ሊሸነፍ አይደለም፣ ሊበረከክ አይደለም እኔ ጋር ያለው። አሁን በእግዚአብሔር ኃይል በእኔ ይኖራል። ጌታ ስሙ ይባረክ። እስኪ ማንንም አይቋቋመኝም በሉ እስኪ። አሜን። ኢየሱስ ክርስቶስ በሉ ከኔ ጋራ። ኢየሱስ ክርስቶስ በእግዚአብሔር ኃይል በእኔ ውስጥ አለ በሉ እስኪ። ሃሌሉያ አሜን። ሃሌሉያ አሜን። ስሙ ለዘላለም ይባረክ። አሜን። ሃሌሉያ አሜን። ስለዚህ መንፈስ ቅዱስን ጠይቁት። ይሄን ኢየሱስን በሉት። ግለጥልኝ ግለጥልኝ። ደግሞ ጠይቁት እንደገና። የኢየሱስን አብሮነት የኢየሱስን ሃለዎት መንፈስ ቅዱስ ሆይ ግለጥልኝ። በኃይልና በስልጣን ይገለጥ በሉት። አዎ አዎ። በኃይልና በስልጣን ይገለጥ በሉት። ኦ መንፈስ ቅዱስ በሉ። ኢየሱስ ታሪክ አይደለም፣ ስርዓት አይደለም፣
አሁን በእግዚአብሔር ኃይል በሕይወት በእኔ መኖሩን መንፈስ ቅዱስ በኃይል ግለጥልኝ ባሉት ሃሌሉያ አሜን ክርስቲያን ይሄ ነው ጌታ ስሙ ይባረክ አሜን ኢየሱስ ክርስቶስ በእግዚአብሔር ኃይል በውስጡ በሕይወት የሚኖርበት ማለት ነው ክርስቲያን ማለት እሱ ነው ክርስቶስ ደግሞ አለ ጳውሎስ ሲናገር ስለናንተ በእናንተ አይደክም ማለት አሜን ስለናንተ ጉዳይ አሜን በእናንተ ውስጥ ሆኖ አይደክምም ጌታ ስሙ ይባረክ አሜን ብርቱ ነው ማለት ነው ጌታ ይመስገን አሜን ስለዚህ ለጣላቶቻችሁ ንገሯቸው ከዚህ በኋላ በፍጹም ተመልሳችሁ ወደ ምድር አታርፉም ጌታ ይመስገን አሜን በፍጹም ንገሯቸው ይሄ አምሯችሁን ነጻ አድርጉትና ንገሯቸው ከዚህ በኋላ ከክርስቶስ ጋር ካላችሁ አንድነት ባብ ዘንድ የነበረው እርሱ ዛሬ በእናንተ ዘንድ ሆኗል አሜን በእኔ ዘንድ ሆኗል አሜን ክርስትና ይሄ ነው ጌታ ስሙ ይባረክ አሜን ክርስቶስ አሁን በእኔ ዘንድ ነው በሉ እስኪ በደም ምን ተሞልቶ ምን ተሞልቶ ሃሌሉያ ከዛ በዚህ ኮንሺየስነስ ስትሄዱ በዚህ ቅባት ማለት ነው በዚህ ኃይል ስንሄድ የሰው ጽንስ ማዘለል እንጀምራለን አሜን ገዳይ አንሆንም የሰው ጽንስ አዘላይ እንሆናለን አሜን ቅድስት ድንግል ማርያም ጸጋና እውነትን ተሞልቶ በማህፀኗ ያደረውን ኢየሱስ ክርስቶስን ተሸክማ ወደ ኤልሳቤት ሄደች ከዛ ሷም ኤልሳቤት ምንድነው ያለችው የጌታዬ እናት የሰላምታሽን ቃል በሰማው ጊዜ ጽንሱ ዘለለ አለች ከዛ ውስጥ ነው መገለጥ ያገኘችው ባንቺ ውስጥ ያደረው ነው ያለችው ባንቺ ውስጥ ያደረው በኔ ያለውን ጽንስ አዘለለው ሃሌሉያ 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 አሜን ዛሬ አንድ ሰው በዚህ ቅባት በዚህ መንፈስ ይውጣ በኢየሱስ በዚህ መንፈስ ይውጣ እንደ እናቶቹ እንደ አባቶቹ በጌታ በኢየሱስ ደረቅ ሆኖ ሳይሆን ደረቅ ሆኖ ሳይሆን ባዶ ሆኖ ሳይሆን የኢየሱስን ህልውና ተሸክሞ በመንፈስ ቅዱስ ኃይል ሲራመድ የደረቀ አጥንት ይለመልማል ተስፋ የቆረጠ ህይወት ተስፋ ይዘራል ጨለማ ላይ ብርሃን ይሆናል አሜን ምክንያቱም ኢየሱስ አሁን ባንተ ውስጥ ብርቱ ነው ጌታ ስሙ ይባረክ ሃሌሉያ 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 ዳዊት እንደዚህ አለ ጨለማ እንኳን ትሸፍነኛለች ብል ባንተ ዘንድ ጨለማው ብርሃን ይሆናል አንተ ውስጥ ያደረው ኢየሱስ ክርስቶስ ወደ ጨለማ እንኳን ይዘው ስትሄድ ጨለማው ብርሃን ይሆናል የብሉይ ኪዳኑ ዳዊት እንደዚህ አለ ጨለማ ተሰውረኛለች ብዬ ካንተ ብሸሽ አንተ ስትመጣ ጨለማው ሁሉ ብርሃን ይሆናል when your presence comes ያንተ መገኘት ሲመጣ ጨለማው ምን ይሆናል አለ ብርሃን ይሆናል ጨለማ ባንተ ዘንድ ምን አይልምና አይጨልምምና ለዚህ ነው የጌታን presence ምን ፈልገው በርሱ ዘንድ ጨለማ ምን አይልምና አይጨልምም ጌታ ስሙ ይባረክ በርሱ ዘንድ ጨለማ የለም ዳዊት እንደዛ አለ እኔ በቃ ጨለማው ሲጀል ደበቅ ስል ያንተ presence ሲመጣ ግን ጨለማው ብርሃን ይሆናል አለ አሁን አንተና እኔ ግን የዛ መገኘት ተሸካሚ ሆነን ጌታ ስሙ ይባረክ የዛ መገኘት ተሸካሚ ተደረግን መገኘቱን ተሸክመን እንዞራለን አሜን ሃሌሉያ አሜን ኦ መንፈስ ቅዱስ በሉት አሁንም ይሄን መገኘት በእኔ ግለጣው በሉት በጌታ በኢየሱስ ስም ለአንድ ሰው ይሆንለት አሜን የእርሱ መገኘት የእሱ መገኘት የእሱ መገኘት በአንተ ውስጥ ነው በአንቺ ውስጥ ነው the presence of Christ የኢየሱስ ክርስቶስ መገኘት ሃሌሉያ ጨለማ አይጨልምም ከዚህ በኋላ ሃሌሉያ
ሃሌሉያ ስሙ ለዘላለም ይባረክ አሜን ክብር ለጌታ ይሁን አሜን በቃ ይሄን ሜዲቴት እናድርግ ከዚህ በኋላ ከዚህ በኋላ ይሄን እናሰላስል አሁን ሩቅ ካለ ክርስቶስ ጋር አይደለም እናወራው በቋሚነት መኖርያውን በኔ ውስጥ ካደረገ ክርስቶስ ጋር አወራለሁ ማደሪያውን በኔ ዘንድ ካረገ ክርስቶስ ጋር አወራለሁ እንደዛ ሲሆን እኔ ሕያው ቤተ መቅደስ ነኝ ማለት ነው አሜን ነው አሜን ማለትም ክርስቶስ በኔ አይን ያያል ክርስቶስ በኔ እግር ይራመዳል ክርስቶስ በኔ አንደበት ይናገራል ክርስቶስ ባንተ እግር ይሄዳል አሜን ክርስቶስ ባንተ እጅ ዳስሳል አሜን ክርስቶስ ባንተ አንደበት ይናገራል አሜን ክርስቶስ ባንተ ያድናል አሜን ክርስቶስ በኔ አድሮ አለ እንዲናገር ከፈለጋችሁ ማስረጃ በኔ አድሮ እንዲናገር ክርስቶስ ባንተ አድሮ ይናገራል አሜን ክርስቶስ ባንቻ አድሮ ይናገራል ከዛሬ ጀምሮ እርሱ ካንተ ጋር ለመሆኑ ማስረገጫ የሚሆን በመንፈስ ቅዱስ ኃይል በመትናገረው ቃል ታምራት ይሆናል እጅን በድዊ ላይ ስጭን የሚፈወሰው ለዛ ነው እጅን የጫንከበት ሰው ይፈወሳል እጅ ያንተ እጅ ብቻ መሆኑ ቀርቷል ጌታ ስሙ ይባረክ እግር ያንተ እግር ብቻ መሆኑ ቀርቷል አንደበት ያንተ አንደበት ብቻ መሆኑ ቀርቷል ኢየሱስ ኢየሱስ በሉስኬ ኢየሱስ በሉ ዲጋሙት ኢየሱስ ማደሪያውን በኔ ውስጥ አድርጓል በኔ አድሮ ይናገራል በኔ አድሮ ይራመዳል ሃሌሉያ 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 አሜን ስሙ ይባረክ አሜን ኤቪደንስ አሜን ባለፈው አርብ እየተናገርኩ ነበር አማኑኤል ማለት መቼም ንጉሱ ከኛ ጋር ሲሆን መንግስቱም ከኛ ጋር ነው አዎ ንጉሱ ከኛ ጋር ሆኗላ ሰማይና ምድርን የፈጠረው እግዚአብሔር ከኛ ጋር ሆነ ጌታ ስሙ ይባረክ አሜን ስለዚህ ሰማያትም ከኛ ጋር ናቸው አሜን ሰራዊታቸውም ከኛ ጋር ናቸው አሜን ስሙ ይባረክ አሜን አማኑኤል ሆነልን አሜን እግዚአብሔር ከማን ጋር ከኛ ጋር ከኔ ጋር ካንተ ጋር ካንቺ ጋር እግዚአብሔር ስሙ የተባረከ ይሁን አሜን ስለዚህ ሰማያዊ ነገር ሁሉ ከኛ ጋር ሆኗል አሜን በሰማይ ያለው ሳብስታንስ ሁሉ ከኛ ጋር ሆኗል ለዛ ነው አሁን ባለፈው አርብ ስንጸልይ ሰዎች በሳት ይቃጠሉ ነበር ያሳት ሰማያዊ ነው መጽሐፍ ቅዱስ ላይ ስታነቡ ሳት ከሰማይ ወረደ ይላል ካየሩ ላይ ማለት ሳይሆን from heaven ኢሳይያስ ምዕራፍ 6 ላይ ደግሞ ከመቅደሱ ውስጥ ያለ መሠዊያ እሳት አለ እዛ ሰማይ እኮ ነው እሳት አለ ያ ከዛ እሳት ውስጥ በጉጠት ፍም ይዞ መጣና ከንፈሬን ነካለ እያየው ማለት ነው ለምን ይሄ ከዚህ ዓለም ውጭ የሆነው ዓለም ነው እሱ ራሱ ለእግዚአብሔር የምስጋና መስዋዕት የሚሰዋበት እግዚአብሔር የሚቀደስበት የሚወደስበት ዓለም ነው ጌታ ስሙ ይባረክ አሜን ሃሌሉያ አሜን እዛ ዓለም ላይ ያለው እሳት ግን ምድራዊ እሳት አይደለም ሰማያዊ እሳት ነው አሜን መለኮታዊ እሳት ነው አሜን የሚገርመው እግዚአብሔር አማኑኤል ሲሆንልን ሰማያዊያን ነገሮች እንኳን ሳይቀሩ አብረውን ሆነዋል ጌታ ስሙ ይባረክ ለዛ ነው አንዳንድ ጊዜ ጉባኤ ላይ መንፈሳዊ ነገር የሚታየው ከማይታየው ዓለም አንዳንድ ነገሮች መተው በሰው እጅ ላይ በሰው ሰውነት ላይ የሚታዩት እግዚአብሔር ከኛ ጋር ከመሆኑ የተነሳ ነው መንፈሳዊ ነገር ማቴሪያላይዝ ይሆናል ቁሳዊ ነገር ደግሞ ስፒሪቹዋላይዝ ይሆናል ግን ስፒሪቹዋላይዝ ለመሆን የሚያልፈው ፕሮሰስ አለ በተምሳሌት መጽሐፍ ቅዱስ ላይ በሳት የሚያልፈውን በሳት ታሳልፈዋለህ
በውሃ የሚያልፈውን በውሃ ታሳልፈዋለ ይላል። የሚያሳልፈው ወደ ሌላ ዓለም ነው ማለት ነው። ይሄ ምሳሌያዊ ነው። ግን በእውነት ደግሞ ምድራዊው ሰማያዊ ይሆናል። ግን ሰማያዊው ምድራዊ ወደ ምድር እንደሚመጣ አይነት አይደለም። ለምን ይሄ የወረደ የተዋረደ ስለሆነ ሌላ ወደ ከብሮ ነው። ሰማያዊው ግን ለምሳሌ የማይታየው መንፈሳዊ ዓለም ውስጥ ያለው መንፈሳዊ ሰዓት አካላዊ ሰዓት ሆኖ በቤተ መቅደስ ውስጥ ነዶ የቤተ መቅደሱን መሰዊያ ሁሉ ጊዜ ያቀጣጥል ነበር። እየሰማችሁ ነው ወይ? ማቴሪያላይዝ ይሆናል። ከእግዚአብሔር ጋር በዚህ ኮንሺየስነስ እንሄድ እስከዚህ ድረስ የእግዚአብሔር አብሮነት በህይወታችን ይገለጣል። አሜን። እስከዚህ ድረስ ማለት ለዚህ ነው አንዳንድ ጊዜ በእግዚአብሔር መገኘት በኃይልስ በሚመጣበት ጊዜ መንፈሳዊ ነገር ሰዎች እጃቸው ላይ ዝጉባዬ ዘይት ሲፈሳይ ተዋል። እኛ ፍሰስ ብለን ነው አይደለም። ግን ኢንቴንስ ሲሆን የእግዚአብሔር መገኘት በኃይል ሲሆን የማይታየው ዓለም ኃይል በሚታየው ዓለም ላይ መጥቶ ይታያል። አሜን። የማይታየው እሳት የሚታየው ዓለም ላይ መጥቶ ይነዳል። አሜን። ወደፊት ደግሞ አሁን ሴንስ ነው ያረግን ያለነው። አንድ ቀን ግን በአይናችን ደግሞ ልናየው እንችላለን። አሜን። አሁን ሴንስ ያረግነው ነው። እጃችን እየተቃጠለ እግራችን እየተቃጠለ ነው። አንድ ቀን ይሄኛው አንድ one of the five senses ነው አሁን እየተረዳው ያለው። አንድ ቀን ደግሞ ምናልባት ማየት የሚባለው የስሜት ህዋሳታችን እንዲረዳው እግዚአብሔር ሊያደርግ ይችላል። አሜን። ለምልክት ነው ግን ይሄ ምንም ጥቅም የለው። ምልክት ነው እግዚአብሔር አብሮን እንዳለ። ጌታ ስሙ ይባረክ። አሜን። አሁን መንፈሳዊ ነገር ኮምፕሊኬትድ አይደለም። በቃ እግዚአብሔር ታረቀን። ጌታ ስሙ ይባረክ። አረ አንድ ሰው ይበል እግዚአብሔር ታርቆኛል በሉ እስኪ። በሉ እስኪ እግዚአብሔር ታርቆኛል። እግዚአብሔር በኢየሱስ ክርስቶስ ሆኖ ዓለሙን ከርሱ ጋር ያስታርቅ ነበር ተብሎ እንደተጻፈ እግዚአብሔር ታርቆኛል በሉ እስኪ። እግዚአብሔር ታርቆኛል በሉ እስኪ። እግዚአብሔር ታርቆኛል። እግዚአብሔር ታርቆኛል። እግዚአብሔር ታርቆኛል። እኔ እግዚአብሔር የታረቀው ሰው ነኝ። እግዚአብሔር ከርሷ ጋር የሆነች ሴት ነኝ። እግዚአብሔር ከርሱ ጋር የሆነው ሰው ነኝ በሎ። እግዚአብሔር በልጁ በኢየሱስ ክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ። እግዚአብሔር ታርቆኛል በሎ። እኔ እግዚአብሔር የታረቀኝ ሰው ነኝ። እግዚአብሔር ከኔ ጋር ነው። እግዚአብሔር ከጎኔ ነው። እግዚአብሔር በውስጤ ነው። እግዚአብሔር በላዬ ነው። ሃሌሉያ። አጋንንት በዚህ እምነት ከወጣችሁ ከገባችሁ ማረፊያ ያጣል። መቆሚያ መቀመጫ አጣ። ጌታ ስሙ ይባረክ። በሉስኪ ተናገሩት። እግዚአብሔር በሉስኪ ታርቆኛል። እግዚአብሔር በውስጤ ነው። እግዚአብሔር በውስጤ ነው። እግዚአብሔር በጎኔ ነው። እግዚአብሔር በላዬ ነው። እግዚአብሔር በላዬ ላይ ነው። እግዚአብሔር በውስጤ ነው። ፋዘር ስም ብሩክ ይሁን። መንፈሳዊው ነገር ከናንተ ጋር እንደታረቀ መንፈስ ቅዱስ ያረጋግጥላችኋል። አሜን። ኤቪደንስ ይሰጣችኋል። አሜን። ማረጋገጫ ይሰጣችኋል። አሜን። ክርስትና የወደፊት ተስፋ ብቻ ሆኖ አልቀረም። አሁን ክርስቶስ በእኛ ውስጥ ይኖራል። አሁን ክርስቶስ በእኛ ውስጥ ነው። ክብር ለስሙ ይሁን። አሁን ክርስቶስ በእኛ ውስጥ ነው።
ለዘላለም በእኛ ውስጥ ነው። ባንተ ይራመድ ባንተ ይናገር ሃሌሉያ ጌታ እንደሞ እንደዚህ ተናገሩት ጌታ ሆይ ባሉት ከዛሬ ጀምሮ ከኔ ጋር ለመኖርህ ዕውቅና ሰጣለሁ በጄ እንድትዳስስ እፈቅድልሃለሁ ባንደበቴ እንድትናገር አንደበቴ ላንተ ሰጣለሁ በግሬ እንድትራመድ ህይወቴ ላንተ ሰጣለሁ ሃሌሉያ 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 ስለዚህ አንድ ሰው ወደዚህ ይምጣና ምን ማለት እንደሆነ ማሳየት ፈልጋለሁ አንድ ሰው ጳውሎስ ምንድነው ያለው ክርስቶስ በእኔ አድሮ ነው ያለው በድሮ ቋንቋ አድሮ መናገር ማለት መስራት ማለት ነው እንጂ አፍ ማለት ብቻ አይደለም በድሮ ቋንቋ መናገር ከተባለ ይሄ በዚህ ዓለም ኢንተራክት ማድረግ ማለት ነው መናገር የሚለው የድሮ አባባል እንደዛ ነው መስማት የሚባለው የድሮ አባባል መስማት መታዘዝ ነው መናገር ማለት ደግሞ ማድረግም ማለት ነው እግዚአብሔር በእኔ አድሮ እንዲናገር ማለት ሰዎችን እንዲፈውስ ነፃ እንዲያወጣ ቀንበር እንዲሰብር ማለት ነው አሁን ይሄን ካደረግን ከዛ የታመመ ሰው ካመናችሁ ማለት ነው ብዙ ለምነት በጣም ሩቅ ስለሆነ ነው የምንቸገረው በጣም በቃ እግዚአብሔር በአውሮፕላን ይወሰዳችሁ እንደሆነ ዓለም ላይ ለማመን እዚሁ እኮ ነው ያለው ጌታ አሁን ነው ያለው እዚሁ እዚሁ ነው አሁን ነው ያለው ብዙዎቻችን ግን የሆነ በቃ ሩቅ ነው የሆነ ጊዜ ላይና የሆነ ቦታ ላይ ነው ጌታ የምንጠብቀው አሁን ናታችን እዚህ ጋር ቆማለች እሱ አገልጋይ ነው ቅድም ሲናገርም እንደሰማ ነው ሌላ ሰው እስኪ በሱ ፋንታ አንድ ሰው ፈልጋለሁ በሱ ቦታ የሚቆም ተጨማሪ አንድ ሰው ቅድም ምን ጸለይን ከዛሬ ጀምሮ በጄ ዳስስ ባንደበቴ ተናገር በግሬ ተራመድ የኢየሱስ ደም ስራው ምንድነው ብትሉ እኛን ይሄ ነገር ይሄ ናይን እንጅ የክርስቶስ እንዲሆን መቀደስ ነው አሜን ያጠባዋል ይቀድሰዋል ተራ የሆነውን አይኔን ያኔ በኢየሱስ ደም ሲሸፈን ስረጭ ስታጠብ አይኔ ተራ መሆኑ ይቀራል አሜን እየሰማችሁ ነው ላይክ አሁን ኖርማል አይና አለ አይደል ይሄ ግን ጌታ ሆይ በደምህ ይሄን ቤተ መቅደስ ቀድሰው በኢየሱስ ደም ሰውነቴ ተረጨ ይሁን አሜን ይቀደስ በኢየሱስ ደም አሜን ባይኔ ተመልከት አሜን በእጆቼ ዳስስ አሜን በግሬ ተራመድ አሜን በልቤ ሐሳብህን አስቀምጥ አሜን በኢየሱስ ደም ቀድሰኝ አለ ኢየሱስ ደም እኔን የሱ ማድረግ ነው የሱም የተቀደሰ ቃ ማድረግ ነው ያልተቀደሰ እጅ ውስጥ ሊሆን ስለማይችል ማለት ነው ከዛ በኋላ መንፈስ ቅዱስ እንደወደደ አንዴ እግራችሁን አንዴ አይናችሁን አንዴ አፋችሁን በፈለገው መልክ ጌትነቱን በእናንተ ይገልጣል በፈለገው ማለት ለዛ ነው አንዳንድ ጊዜ ሰዎች አይናችንን ሲያዩ የሚጮሁበት ጊዜ አለ አንዳንድ እጃችን ሲነካቸው ኦ ይላሉ አንዳንዴ በእግራችን የሆነ ነገር ሲሆን ታያላችሁ ያ ማለት ምንድነው በኢየሱስ ደም የተቀደሰ ሰውነት ላይ Christ freely ራሱ ማኒፌስት ያደርጋል አሜን ሌላ ምንም ሚስጥር የለውም አሜን ክብር ለጌታ ይሁን አሜን so አሁን አይን አልኳችሁ አይደል ለምሳሌ እት እንደዛ ማለት ነው እንደዚህ ማለት ነው ያው ሁላችሁም ነው እንደዛ የምትሆኑት ምንም ምን እዩት እኔ እሱ ራሱ ነው ያየኝ እኔ አላየሁትም that's it አንዳንዴ አይናችሁን አጨፍኑ ምለው ለዛ ነው because christ በእኛ አይን ያልፋል አሜን
ግን ሰው ሪሊጂየስ ነው እንዴ ይላል በቃ ስትሄዱበት እንደዛ ምንም በቃ ክርስቶስ በእጃችን ነው ክርስቶስ በአይናችን ነው ክርስቶስ በእግራችን ነው ያ ማለት ነው የሰማችሁ ነው ኦኬ ይሄ የጠራ ነው እንዲወድቃል ነበር አንድ ሰው ስንመጣ የመጣው እዚህ አብሮ ዲሞንስትሬት ለናረግ ነው ሌላ በእነሱ ማለት ነው ተመልከቷቸው እነዚህን ያ ማለት ነው በምንም ሁኔታ ውስጥ ብትሆን ክርስቶስ ገባችሁ ምንም የለውም ከጁ ጨረር ይወጣል ይላል እጅ ማለት ፕሬዘንስ ማለት ነው ፓወር ማለት ነው ክርስቶስ በእኛ ውስጥ ሲሆን ያን ደግሞ የሚያደርገው የኛ ብቃት አይደለም የኢየሱስ ደም ነው አሜን በሂሶፕ እርጨኝ ነጻለሁ ይላል በልስኪ በደም እርጨኝ ቅዱስ ማደር ያለ መሆን እነጻለሁ በጌታ በኢየሱስ ደም ተረጨታችኋል አሜን ሶ ያርሶ በጣም በቃ አሁንም አይናችሁን ክፈቱና ከፈለጋችሁ ማለት ነው በጣም አይን መጨፈል ለምዳችኋል ልንገራችሁ ጥሩ ነው አይን መጨፈን ግን ከዛ ውጡ አይናችሁ ተገልጦ መመላለስ ካልጀመራችሁ ልባችሁ መግዛት አልጀመራችሁም ማለት ነው አይናችሁ የሆነ ቦታ ያያየ ልባችሁ በሚያየው አይወሰድም ያዛትሰን ያዛቸው ይሄን ያዙት ያዙት ይሄን የክርስቶስ ብርሃን አይንና ብርሃን የተገናኘ ነው ያ የትንሳኤው ብርሃን በእኛ መውጫ ያገኛል መፈንጠቂያ ያገኛል በድምጻችንም እንደዚህ ነው እርዳቸው እርዷቸው ተመልከቱ እርዷቸው አጋንንት ሲሆን ደግሞ ያው ምን እንደሚሆን ታቃለ ብላይንድ ነው የሚሆነው ብዙ ጊዜ አይኔን መክፈት አልችልም because there is light በእኛ አይን የሚያልፈው light ነው ስጋዊ አይደለም ይሄ ነገር ስጋዊ አይደለም ስጋዊ አይደለም just ስሙ ይባረክ ሶ ጉዳዩ ምንድነው ሃይማኖተኛ ነን ብዙ ጊዜ ምንድነው ሃይማኖተኛ ነን ማለት እንትን ነው ይሄ መናገር ነው ምን ወደው በኢየሱስም አምናምን ጭንቅንቅ ነው የምንለው በሃይማኖት ነው በቃ ስከ ኮንሺየስነስ ክራይስት ኢን ሚ የሚል ኮንሺየስነስ ነው የሚያስፈልገው ዳትስ ዋይ ኢብን አሁን እዚህ መነካት ከፈለጋችሁ ጌታ እንዲነካችሁ ከፈለጋችሁ መጮህ አይደለም የሆነ እንደዚህ መጨነቅ አይደለም የሚያስፈልጋችሁ እናንተ እዚህ ዓለም እዚህ ቦታ መኖራችሁ እውን ከመሆኑ በላይ ኢየሱስ ክርስቶስ መኖሩ እውን ነው በጣም ምንም ማጂክ የለኝም እኔ ምንም ለዛ ነው ኢየሱስ ሲናገር ፈውስ ነበር ሲዳስስም ፈውስ ነበር ሲያይም ፈውስ ነበር አልፎ ሲሄድም ፈውስ ነበር ሰዎችም ሲዳስሱት ፈውስ ነበር ምንድነው እኛ ግን አሁን ቴክኒካል ስናረጋው እኛ ራሱ አልፈን ስንሄድ ሰው ይዳስሰናል ግን it's not by faith በእምነት አይደለም በእምነት አይደለም እስኪ አሁን በሉ ኦ መንፈስ ቅዱስ በሉ እስኪ ከዚህ ሰዓት ጀምሮ ክርስቶስ በእኔ መሆኑን በሕያውነቱ እንድታስረግጥ ልቤን ላንተ ከፍቻለሁ ማለት ስጋዊ አልሆንም በሉት ከዚህ በኋላ ማቴሪያሊስቲክ አልሆንም
የማይታየው ዓለም ከሚታየው ዓለም በላይ እውን ነው። አሜን። ክብር ለጌታ ይሁን። አሜን። እውን ነው። አሜን። ሶ ክብር ለጌታ ይሁን። አሜን። ወደዚህ አንድ ሁለት ሰው ከእናታችን ተጨማሪ እሺ በደምህ እርጨኝ ቀደሳለሁ ከበረዶ ይልቅ ነጭ ሆናለሁ። አሜን። ቀድም ጥሩ ላትሆኑ ትችላላችሁ ግን ከዚህ በኋላ ማብቃት አለበት። አሜን። ማብቃት አለበት። ከዛ ሆሊ ቴምፕል እንሆናለን ማለት ነው። አሜን። ቅዱስ ቤተ መቅደስ። አሜን። ቤተ መቅደስን ግን ቅዱስ ደግሞ መሆን በኢየሱስ ደም ነው የሚቻለው። አሜን። ዘይናችን ጃችን እግራችን ሰውነታችን ሁሉ ተቀምበታል። ሶ አሁን እሱ በቃ መንፈስ ቅዱስ እንደወደደ ነው የሚያረጋው። ሶ በውስጡ መንፈስ ቅዱስ እንደወደደ ያልፋል። ኢየሱስን ይገልጣዋል። ያን የትንሳኤ ብርሃን ኢየሱስ አሁን ብርሃን ነው። ያ የትንሳኤ ብርሃን ወይ በቃሉ በድምጹ ውስጥ ያልፋል ወይ ደግሞ በአይኑ ያልፋል ወይ በእጁ ያልፋል ወይ በግሩ ያልፋል። አሁን ግን በአይኑ ይለፍ እንበልና በጌታ በኢየሱስ ስም እዩሱን እሱን አይኔ ነው። ነይ አንተም ሶኒያት አሁን በዛ ኖርማል አይን አይደለም እሱ ጋር አሁን አትጨነቅ አንተ አይዞ ይሁት ማጂክ አይደለም ማይንድ ፓወር አይደለም የክራይስት ፕሬዘንስ ነው። አሜን። የክራይስት ፕሬዘንስ ነው። ክርስቶስ በእኔ ውስጥ መሆኑ እውነታ ነው። አሜን። በእናንተ ውስጥ መሆኑ ምንድነው? እውነታ ነው። ምን ተታገለው ነገር አይደለም። እውነት እንዲሆን ምን ተጣጣረው ሳይሆን ምን ተቀበለው ነው። መቀበል ነው። በቃ ክርስቶስ በእኔ ውስጥ ነው። በእኔ ውስጥ ያለው ደግሞ በህይወትና በኃይል ነው። ያዙት ስኑ። ከጥቂት ጊዜ በኋላ ማያምነውንም ሰው ያው ማለት ጌታን ላይከተል ይችላል ግን ያው እናስገድደዋለን። የጌታን መኖር እንዲረዳ እናረጋዋለን። እንዳይቀልድ ማለት ነው። ያዙት ስኑ። አለዛኛም ተራ እንሆናለን። ሰው ይንቀናል እኮ በዛ። እንደ እግዚአብሔር ሰው አይቆጥረንም። አብሮ ሊጫወት ሲሞክር መቀየር አለብን እኮ የሆነ ቦታ ላይ። መቀየር አለብን። አለዛ አብሮን ስለበላ አብሮን ስለጠጣ ከዛ አብሮን ደሞ እንደፈለገ እንዲናገረን እድል መስጠት የለብንም። አብሮ ያንኑም ቀልድ እንዲቀልድ እድል አንሰጠውም። እያያቸዋቸው ናቸው እኔ አይደለሁም እነዚህን ይሄን ወንድም ተመልከቱት። ክርስቶስ በእኔ ውስጥ ነው በሉስኪ። በኔ ውስጥ ያለው ደግሞ በመንድ ነው በኃይል በስልጣን። ተባረክ ጌታ ይባርክ። ምን ተሰማ? መቆጣጠር አልቻልኩት። ሰውነትህን በሙሉ አሁን በዚህ ህይወት ላይ ግን ማን ነው ጌታ? ኢየሱስ ነው እኛ አይደለንም። የዚህ ጌትነት ደግሞ ሲሆ መንፈስ ቅዱስ ነው። አሜን። ሰው እኛ እንደፈለግን አናረግም ማለት ነው። ያኔ ነው ክርስቶስ በእኛ የሚሆነው እንጂ አሳይሃለሁ ምናምን ብሎ በትቢት አይደረግም። የዚህ አሁን የዚህ የምናየው ያወራን ያለነው ባለቤቱ ጌታ ነው። ራሱ ጌታ ነው። ስለዚህ እኛ ሀምብል መሆን ይኖርብናል። ታዛዥ መሆን ይኖርብናል። ለስጋዊ ክብርና ጥቅም የማንጠቀም መሆን አለብን።
ጌታ ይበለጠ እንዲጠቀምብን ማለት ነው። ሶ እንደዚህ ነው። ማን ነው የሚወጣ? ሁለት ሰው ሶስት ሰው ሽወጣል። ሶስታችሽ ነው ወደዚህ ወጣ ተይዟል ነው ወደዚህ እዚች ጋር። ሶ አንተ ማሆን እንደዛ ነው የምትለው እንደምትፈልጉነ ኦ ጌታ ኢየሱስ በል ጌታ ኢየሱስ በደምህር ጨኝ ከኃጢአት ሁሉ ነጻለሁ ሰውነቴን ተጠቀም እንድትናገር ፈቅድልሃለሁ እንድትዳስስ ፈቅድልሃለሁ ይህ ሰውነቴ ያንተ ሰውነት ነው በኢየሱስ ስም እጅን ዘርጋ ሆኖ ደሷ ሌላ ምንም አያስፈልግም እዛ አንድ ሰው ወደቀ ከኋላ ተመልከቱ እሱ እዚህ ነው እየዘረጋ ያለው ወደስ ሰኛ ዘርጋ ያያየች አይደለም አንተን ግን ዘርጋ ዝም ብለህ እዩ ማየትም አያስፈልጋትም አይን ስለሆነ ነው ማየት ያስፈልገን አንድ ወንድ ወጥቶ አይቼ ነበር ወደቀ እንደ ኦሬዲ ሶ አሁን ዝም ብሎ አይደለም ይሄ እጅ ግን በኢየሱስ ደም ተቀድሷል አሜን ክብር ለጌታ ይሁን አንድ ሰው ሁለት ሰው ፈልጋለሁ ታምኛለሽ በኢየሱስ ጌታ እንዳለ ካመንሽ ነው አሁን ጸልይዋል ጌታ እንደሚጠቀም እጁን ሆነ እግሩን ሆነ ትንሽ ወደዚህ ተጋቢ ሰው አለ ከዋለሽ በቃ ቀኝ እግርህን አንሳ ቀኝ አያችሁ ደስ አይልም በጣም ተገርሜያለሁ ተገርመሃል አሁን እነዚህ ዚያሉ ሁሉ ሴንሲቲቭ ናቸው እንጂ ከዛ በኋላ ምንድነው እንደ ሞገድ ነው እኮ ማለት አሁን አንዳንዱ አሁን ለምንድነው ታዲያ አንዳንዱ ቶሎ ተች የማይደረገው ብትሉ በጣም ነን ኮንዳክተር የሚሆን ሰው አለ ለመንፈስ ሩቅ ይሆን ያ ሰው ቢነካ ራሱ ቀጣት ነው የሚሆንበት ሩቅ ነው አበቃ አንዳንዱ ደግሞ ኮንዳክቲቪቲው ኃይለኛ ነው ሌላው ደግሞ ሰውየው ላይ ያለው ቀባት ኤክስቴንት ነው የኤሌክትሪክ ኃይል በኃይል በሚመጣ ጊዜ አየርን ሳይቀር ቻርጅ ያደርጋል ሰዎች አልፎ ሲሄዱ ባየሩም ይያዛሉ በርጥበቱ ሁሉ ይያዛሉ ደካማ ኤሌክትሪክ ኃይል ከሆነ አንዳንዴ ሽቦውንም ይዛችሁት ላይዛችሁ ይችላል ሰው የተቀባው ሰውዬ ያስተላለፈ ያለው ኮንዳክት ያረጋ ያለው የኃይል መጠን ይወስነዋል ኢየሱስን ሊይዙት እንኳን መተው በተቃውሞ ወደቁ ያዙት ወደቁ ሰው እሱ ይወስነዋል በምን ያህል የቅባት መጠን ተቀብተናል ለዛ ቅባት ደግሞ በለቱ ምን ያህል ዝግጁ ነን የሚለው ይወስነዋል በጣም የተቀባንን ብንሆን ለዛ ለት ዝግጁ ካልሆነን ላይሰራ ይችላል ሶ ደስ ይላል መቀባት አይደል ወይም በእግዚአብሔር ኃይል መመላለስ ጌታ ስሙ ይባረክ ስለዚህ አንዳንድ ጊዜ ለዛ ነው ስናልፍ ሰዎች ይወድቃሉ the whole body of Christ ሊጠቀምበት ይችላል ክብር ለጌታ ይሁን እንደ ምሳሌ ነው ሶ ክርስቶስ በኃይል ከኛ ጋር ከሆነ በዚህ ኮንሺየስነስ መውጣት መግባት አለብን ማለት ነው ሃሌሉያ ስለዚህ ከዚህ በኋላ ይሄ የክርስቲያን እግር ኖርማል እግር አይደለም አሜን ከሱ ጋር ከናንተ ጋር የቀባን ይላል ክርስቲያን ተቀብቷል ኖርማል እግር የለው ኖርማል እጅ የለው ኖርማል አይን የለው አንዴ እርኩሰት አንዴ ምን የሚያይበት ማለት ነው ክብር ለስሙ ይሁን ያው ሰዎች በየቦታው እየወደቁ ነው ገና ሰው ማን ነው አንቺ ነሽ ወጣሽ ነው ወደዚ እዛች ጋር ሆኜ እሷ ጋር በቃ መለማመድ ፈልገሽ ነው ምን ይሆን እንደሆነ አንቺ ተይው እሱ ነው የሚያነሳ አንሳ ይዋት እንዲህ ብታረግስ አሁን ይዋት ገመድ አለ እንደዚህ ጋር የለም ግን ኃይል አለ ማታዩት የሚሄድ ማለት ነው ጌታ ስሙ ይባረክ አሜን
سو اهون مغرهن اس لسوسكي وديت يدسو وديت با عندي يا فورس يسو ويل على يسو مننت على يا اسكي متى درس يوره ايزون غرموال ها من دون يونا ها بس بدا ها هايل طعم لا من غرمه يسوس زرقا غرهن يانتن اسون ودس አንተስ ማነህ ነው ያያችሁ ይሄ anyway ጌታ ስሙ ይባረክ አሜን ስለዚህ እንደወደድን አይደለም መንፈስ ቅዱስ መብት አለው ስልጣን አለው ሰውነታችን እንደፈለገ መጠቀም ዘመናችን እንደፈለገ ህይወታችን እንደፈለገ እኛነታችን እንደፈለገ እንዲጠቀም ሰተነዋል ዛሬ ጃችሁን አንሱና ስጡት በጌታ በኢየሱስ ስም ከዚህ ቀን ጀምሮ በሉት በግሬ ተራመድ ባንደበቴ ተናገር በጆቼ ዳስስ ሃሌሉያ አንዳንዴ የእግዚአብሔር መንፈስ በኃይል ሲመጣ አይታችሁ ከሆነ የሆነ ወይ ጩኸት ወይ ድምጽ እናሰማለን ያ ከኛ ይሆን አይደለም ልሳን በራሱ maybe sometimes it may not be የሰው ቋንቋ ላይ ሆን ይችላል የመላእክትም ላይ ሆን ይችላል whatever በማንኛውም መንገድ ኢየሱስ መናገር ይችላል በሰው ቋንቋ አይወሰንም በመላእክት ቋንቋ አይወሰንም አሜን ስለዚህ የምታወጡት ድምጽ ሁሉ ልሳን ሊሆን ይችላል ማለት when you are under the anointing ማለት ይሄ ነው እየሰማችሁ ነው ለዛ ነው አንዳንድ ጊዜ አይታችሁ ከሆነ በጣም በኃይል ሲመጣ የሆነ ጩኸት ከኛ ተሰማላችሁ ፍጥነት ያለው ያ ግን ከኛ ፈቃድ የሚመነጭ አይደለም እንደ ቮልካኖ ገፍትሮ የሚወጣ ነው አሜን ድምጻችን ይጣቀማል አሜን ኢየሱስ ድምጽን ይጣቀማል አሜን ክብር ለጌታ ይሁን አሜን ሃሌሉያ አሜን ሃሌሉያ አሜን ከዛሬ በኋላ ይሄን ፕሬዘንስ አሜን ኢግኖር አናደርግም አሜን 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 ሃሌሉያ አሜን ሃሌሉያ አንድ እየተቀመጣችሁ የክርስቶስ መገኘት ከኔ ጋር ነው በሉስኪ ድገሙስኪ የክርስቶስ መገኘት ከኔ ጋር ነው ሃሌሉያ አሜን ክብር ለስሙ ይሁን አሜን ተባርካችኋል ሴምቲቪን ያያችሁ ያላችሁ ቤታችሁ ናችሁ ይሄንኑ መገኘት መለማመድ ትችላላችሁ መንፈሳዊ ነገር እርቀት አይገድበው እንዲያውም እምነታችን በኃይል የሚሰራው ያኔ ነው በኃይል ለምን የሚታይ ነገር በሌለ ጊዜ እምነት እድል ያገኛል የሚዳሰስ ነገር በሌለ ጊዜ እምነት እድል ያገኛል ስለዚህ ሩቅ መሆናችሁ የበለጠ ጥሩ አጋጣሚ ነው ተጠቀሙበት እምነታችሁን ለማሳየት ማለት ነው በጌታ በኢየሱስ ስም የእግዚአብሔር ክብር ወደ ቤታችሁ ይግባ በኢየሱስ ስም ኃይሉ ይግባ በኢየሱስ ስም እጃችሁን አውጡና ተናገሩት ይሄን እጄን ተጠቀመበት እግራችሁን አንቀሳቅሱና ተናገሩ በዚህ እግሬ ተመላለስበት በዚህ አንደበቴ ተናገረበት በዚህ አይኔ እይበት በዚህ ልቤ አስብበት ሕይወቴን ዛሬ ላንተ ሰጠው መንፈስ ቅዱስ የኢየሱስ ክርስቶስን ህልውና በኔ እውን አድርገው ተጨባጭ አድርገው የሚታይ አድርገው በኢየሱስ ስም አሜን አሜን ሃሌሉያ ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ
ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን።